በል ሙ ቤቶች ቤቶች አቤት እስቲ ቆይ የናችሁ እናንተ ቤት ሁኑ ቆይ ቆይ አረ እንደምን አለ ሰላም ናችሁ ማን ነው አረግ ኛንነ አረ አረናቲ አረ ያጅሽ አጥዬ እንዴ ነሽ ወንዴ ነሽ ወንዴ ነሽ ወንዴ ነሽ ወንዴ ነሽ ዋ እንደምን አደረሽ ያጅሽ ደና ወያጅሽ እስቲ ነይ ወንዴልሽ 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 ወያጅሽ ታደሰ ደግሞ እንዴ ወይ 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 ወያጅሽ ያጅሽ ወይ እንዴ አንተ ነገር ግድ ነው አረ ወያጅሽ ግን አረ ወረምሰት እንዴ ነሽ እንዴ ነሽ እንዴ ነሽ እንዴ ነሽ እንዴ ነሽ እንዴ ነሽ ምንድን ነው ሳማት እንጂ አብዬ የወጋቢ ረሳ የተወጋይ ረሳማሉ ሂዲያ እንዴ አንተ ደሞ ቂም ከናት ረሳም ነይ ግቢ ተይ ነይ አይ ዝም ብሎ ነው እንዴ ለይ እንደናችሁና ደና ናችሁ ያጅሽ ተቀመጡ ወያጅሽ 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 መጣ አይባልም እናንተ ነርሙክ ወይ አንድ መንጃ ፍቃድ ስጪኝና ዋ እንዴ ነው ደግሞ መንጃ ፍቃድ አንድ መልክ ያረቀ ስጪ ማለት ነው ይህን መሸታ ቤት ቋንቋ ደግሞ ተስ ነው የምታመጣው ልሽጭ አንድ ምን ይሄ ደግሞ ምን ዓለም ያወቀው ልጅ ምን ችግር አለ ተጭውን እሺ ጀሩ የነው ወይስ እ ምን አንተ ተቆጥመት አረ ተዋትማ እናት ይያ እኔ ያጊሽ ቤት ህዳ ስትጫዋት ዋለች ቅጅና ስጭኝ በጅ አሁን ደሞ ተመልሼ እጄት አላደርኩ ብላ ይል እንደ ተጎመረች ተቀድምስታል ይነፋ ይቀዳታል ማን እንደው እና በትፈግጅላት ምን ችግር አለው ምን ሁሌ ሰዳብት ምትደሩ ቤታል እንዴት ነው አንድ ቀን እንደ እየፈቀድኩለት እየሄደች እየደረች ነው እንዴት አልስማ ምን አጌታ ዲኮ ልጆችን ይዞ መጣል እዚያ ኦሮ ግናቴ የጫቱ ሸትም ብሎ ይዞ መጥቶ ነው እንጂ መቼ ተልክጃ ታውቃለህ እና ጥሩ ነው አይ ነበር እንደውም ከህቶቹ ጋር እዚያ ብትጫወት ነው ያጓጓት ይሄ ነው ማለት ነው አንተ ደግሞ ያጌሽ እንደው ተገርምኛለሽ እኮ እንደው ተፍለቅልቀሽል እንደው መጣው አይባልም እና ተስክመቱ ባይሆን ሸቱንም ቀመሱ ተሸቱ ሲደርስ ሰው ብትልኩብኝ ነው ብሰናደ ለቅሙ ነው ነው ቤቱ አንተ ግን እንደው ምን ሆነ ነው ግን እሷን ሰላም መጣ እንግዲህ አዲስ ታይ እሷ ልጅም አይደለች አባቷም አይደለሁ እንግዲህ ያልሆነ ነገር ተዘገ ነገር ትያነሳሽ ትራፊ ስማ እኮ ቀደምም ነግረኛል ታዲ ቀደምም እኮ የኔ ልጅ አይደለችም ከምን እንዳመጣሻት አላውቅም ብለ ነግረኛል ግን እኔ ሁሉን ነገር ተቸው ነው እኔም ተቸው ነው ያጊሽ እኔም ተቸው ነው እኔም ተቸው ስለተውኩት ነው አሁን የተውኩትን ነገር አታንሽብኝ እና አሁን እንዲው ሰላም ብትላት ልጅናት እንዲው ሰላም ተማንን ግድል እሷ እንደገና ሳረገችው ለሰላም ተሚያደርግ ነው ስራዋ እና ያን ማረጓን ነጥሩ ነው እንጂ ዛሬ ከፋህ እንዴት አሪዎስ አይደለች ስራ እኔ እኮ እናንተ እንዲው ተሌላ ተደብልቃ መጣች እንዳልበል ሆስፒታል አልወለድኩ የወለድኳት ቤቴ ነው ምን ይታወቅ እዚህ እንዲው አይነ ሆዋን እስቲ አይነ ሆ አይ ማይፍሰስ ሰናይ ነው ማይደም ሳንዲውም መጥልይ ብላነቴ ሽክን ይዟት ተንደርድራ ሀዲያነሱ ስስም ቆየች እንዴት ምን ታረግ ነው ምን ይተውሰት ይገኛል ቀን ስትጫወት አለች ይሄን ብዬ ቀን ሙሉ አንድ ስራ ሳሰራ እንደወጣች በማልዳ ሀዲያ ቀርታ ወ አሁን ምን ይተውሰት ይገኛል እንደምትል ደሞ አንተ አዛ መደብ ላይ ተኛል እንዴ ነኝ አንቺሻ እንዴው ማውን ሽክን ልትመልሽልኝ ነው እኔ ምልሽ ነው ቡናውን ጠዳችሁ ቆርሱን ተታችሁ ምን በቆሎ አታመጡም ነበር ዘንጥ ላርጋችሁ ማን መጣችኋል አይደለም ቆራጭ ልጅያት ነበር በያት በኩል አጥናችን አህ ምን ችግር አለባችሁ እኮ አሁን ከሳምንት በኋላ እኮ ይደርቃል እነዚህ ንብራ እንጂሻ
በእንጨት ምናምን አደረጉበት ማመጣው እንደደፍታረቂው እሺ አንቺ ሰማሽ እመግንዮ አብዬ ቁጣሽል ስትኛል ነበር አዩ አብዬ ፈቀደልኝ አይደለ አንቺ ነሽ እኮ እንዳልሄድ የምትፈልጊው እንዴ ቀድሞ ወደያጣሽ ስትረግጭ እንደህጀት ወይልሽ አሁን እኮ አንቺ ቆንጆ ሆነሻል ዝም ብሎ እንደ ልጅነትሽ ይገሩ በየቤቱ መፈንገድ ታንግዲ ቀረ እና አጎቴ ቤት አይደለም ሄዶ አጎቴ ቤት አይደለም አይደል ቢሄድ ምን ችግር አለው አንቺ ብቻ እኮ ነሽ እንብያልሽ ያው አብይሽ ትሄዳለሽ አይደል አጎትሽ ቤት ቢሆንም እንደውም ታንግዲ አይቼሻለሁ ገምቼሻለሁ አንዲት ሰው ቤት አታድረት እንዴት እሷም ትምርቷን እንግዲህ አንድ አመት ነው እኔ ጋር መከረም 12 ክፍል አይደል ወደ ዩኒቨርሲቲ ልትተሩ እቺም ደርሳል 11ኛ ናት እቺም 8 ናት እንግዲህ አንቺ ላይ ተቀምጣ ማን የዘንድናት እነሱን አልኩህ እንጂ እንዲህ አይኔ ያባን አልኩህ እንጂ እጭትስ ቢኖር እንዴት እናቷ ያያለሽ እኔ አባቷ ያያለው እንዴ ሳንነጋገር ነው እንዴ እማዚ ርቀ ተቀምጨ ሸሽጋችሁኝ እንድወል ብዬ ነው እንጂ መችስ እዚያ ይዘህ እኔ ምን እንደምን እንደምትወል ታውላውቅም እነሱም ልጆችሽ አይደሉ ምን ይሸሽጋል ይሄ ምን እንደምትመክራቸውም አላውቅም ዞሮ እኮ ቢታጩ እኮ ትምርታቸውን ጨርሰው ኋላ ማግባት እኮ ይችላል እንዴ ትልልቁ ነው ሲያጭ እኮ ሰው ቆመው ቀሩ ነው ማይሆን ነገር አታውሪ አሁን እቺ ልጅ ተምርቷን አቋርጣ ለታገባ ነው እንዴምት ታቋርጥ እኮ አይደለም እና እንግዲያ እንዴ አሁን የሚያጭ ሰው ተመጣ ግንባርና ኮስኩስማ ዝም ኮስኩስማ እንዴት ዋ ለዛ ትሪያሩ የትቀርባታል ነገ ተነገዲ እና ትምርቱ የሚያስተምርም እኮ ይኖራል እኔ እኮ ያኛ እኔ አባቷ ያላስተማርኳት ሌላ ሰው ያስተምራት ነው ተከፋታት ትምርቴን ሳልማርም ደግሞ እንዲሁ አልመጣም ወይ ወይ ተሷ ወይ ተሷ አልመጣም ወይ ነው እንሽማ ይሄን ያለ ንሽ እንትን በዋን ዳጁማ አብዝቶታ አይደለ ደና ነው አብዝቶት ቀንሽለት ወይ ያንን እንዴ እንት ጠላ ጠጣ እንግታዲ ጠላ ልስ አለማ በይ ጠላ ጠጣ አርገሻል ወበዝ እኮ ነሽ እንዲያማ እንዲሁም ጠላ አያንተ ቀን ቀን መጫወት ማታ ማታ ወደ ቤት እውልሽ ጠጥ በይ ረግ በይ አይቼሻለሁ ሁኔታሽን ሁሉ እየገመትኩሽ እየሰለልኩሽ ነው እያ ትምርት ቤት ስትሄጂ ተወንደው እንዱ ማል እንዴ ሞልገግ ሞለግ ምትይውን ልድስ ምትይውን አቁሚ እንዴ መየመቼ ነው እኔ ደሞ ልድስ ያልኩ እያየሁሽ ነው አይሻለሁ ሰው የሚነግረኛል የደረሽ ልጅ ነሽ እንኳን አንቺን ስራ ዱባም ሲዘም ታውቃለህ ነው ያለው ወርቅ እኔ ከማንስ ጋር ሄድኩኝ አይ ተናግሬያለሁ እንን ሞኛ አባትሽን አታጂ እኔን አታታያልኝ ሁለተኛ ተቤተሽ እንዴ ቆስጥር ብለሽ እኔን ሳታስፈቅጂ ታንሽ ቤት ብቶጭ እንጃ በርበሬንም አጥንሽ እሺ አንቺ አጎቴ ቤት አድርሽኝና እኔ እዛ ልደር አንቺ አድርሰሽኝ ነይ ዝም ብለ አንቺ ድማሩ እኩል ያታ ፊልም ትመልስልኝ አቶ ጣቲን ተንግሪ ብዬሻለሁ በቃ እንዴም ተንግሪ ቃልም ቢሆን አታስለፍልኝ እሱ እንጂ ባውጭማ እንዴ ብላጅ ጎበዝ እሸት መሽልን ብሮ ነው ተንፈሳ አይ የደረሰኩ ይሩግነቴ ንድማንሽ ቅመሽንሽ ተቀበልሽ የደረሰ ነው ይዘነው አይደል ቢሆንስ ዋ እንዴታ ይሄን በልተኛ ሻኛል የሚያጣብጥ አረ አይ ከመቀመስ ተሰሰ ቅመሱ ደርሶ ይለና ቅመሱን ነጠለውን ቀማምሱና ልጅ መቸስ አዝመራው መቸስ አይይሽ ዘንድሮ ወግም የለው ያንን ሰሊጥ አረኩኝ ያልክ እንዴት ንፍማ ደሞ እሱ ነው እንትን በእን ሰሊጡ አሁን ያ ቢደር ስለውጠን ሌላ እንገዛበት እንደው እንጂ ሰሊጡ አሁን እዚህ እንደኔ ሳገለግለኝም ሰሊጡ እሸጣል ሳንቲም ይዋጣል ሳንቲም ይዋጣል አራ ቢቢ ቢየን ያለ ብሉማ ቆንጆ ነው ማሻቱ አራ ማራ አይደል አንተ አ ያማ እንዴ አራ ግና አቺው እንዴማ ማፍራቱ ነገር አክል እንዴ አይደልህ አይዞህ ሸጋ ነው አይዞህ ሸጋው ነው ደፈለክ አራ እንቺን ቆመጭና እንትን አዳርሻቸው እንጂ እንጂ አንተ ደግሞ ምን ነው ታዲያ ወደ ማልገባ ብለህ ደን አርገይ ዘብት መጣ ተው ማህን ብለው አሁን እሱን ይሄን ስኔ መሆን ያርል
እንደ ደስታ ለምን እንደመጣው ሁላ ይሄን ደሞ ወታስጩ እዚያ መጣስቀምጣው ቀረች እንጂ አንቺ እንዳይደፋ ወደዚያ በይ አየታደሰ ያይሽ ላይ መጥቶ ነው ያልሽ ዋ እንዴት ነው ዛሬ ተሰው አልተገናኘንም አለ አልሰማም እኔ ተሰማው እንዱ ተለያይቶ ላይ ሊያዩ ካንቱ እንዱ ሰው ተወለደ በኋላ ቆንዱ መለያየት እኮ የለበትም ነበር ዋ ቢባሉማ እንዲያሉ ነገሩ ያቺ ልጅ ባለችበት በት ማለት ነው የሚስማሙ እንዲያርጋ ገንዘቡን ጨፍጨፋ ጨፍጨፋ ምን ጨፈጨፈችው ልክ እኮ ነው በርግጥ በወቅቱ ሁላችንም አበድንባት ጮህንባት ማድረግ የለበትም ብለን ግን ልጅት ደግሞ ብታጠፈው ነበር አሁን ምን ፈርድባት ያው ተለውጣብታለች ከሷ አልፎ እናቷንም የረዳች ነው እሱንም የረዳች አሁን ቢሆንስ ያው እናትና አባት ሲነጋገሩ ቃል ተላለፉ ይሁን እንግዲህ ተራርቀው ቀሩ በሷ ምክንያት ነው እንዴው አትናገረኝ አልቀመጥ እንዴው አልፈልግም ክላልኝ ብላ ይሁን እንዴ ተለያይተው ቀሩ አሁን ይሄ እንግዲህ አንድ ሆኖ ያለ መሰለ መስሎ በስላ በስላ እንካማታዲ እኔ ማ ይጀ ስታቾ ሳ እንኪ እንግዲህ አስየ በሰለም ብሉት እስከዚህ ድረስ እንቺ ስታች ደሞ አይደርስ ያን እንጂ ታዲያ እሺ አሯ እናንተ በሰኞ እንደውም ጉንፋኑ ዝም ብሎ እንደወረርሽኝ ገብቶ እንደው ትንሽ ዝም ብሎ እንትን አለኝና እንደውም ወዚህ ትንሽ ጠፋ ዋ ወዚህ ጠፋ እንደው ጥቆ ነው የመስለሽ ተው ጉንፋኑ ጉንፋኑ ዙሮብኝ እንደው ትንሽ ጭዋ አረገኝ እንጂ እንደውም ያቀራባ ነበር ምን መስል እኮ ይዟት በተይደው ትምርት ቤቱን ላቀርታ ነበር አንነሽች ከንቀርቸን ይዋልከት ትምርት ቤት ወረርሽኝ ነው ያገር ነው ይሄ አት እንትናት ወይ እንዲናቸው ጉንፋን ይወጣ ማራ አለ አይደል ቤት አተታቂ ቀፎ ነበር አይልም አለኝ እንደውም ረብተው ሶስ ነበር አይደል 12 ነው አላው ንሱም እንድታመጡልኝ አሁን የጥቅምቱ ማር ሸጋ ነው ይባላል እና ምን አመጣልሽልኝ እና መጣልሽ መድኃኒት ይሆናል ይባላል እና መጣልሻለሁ እሺ ወቆሉ ቆሉ ቆሉ አት ቢመይ ይሄም እኮ ሸጋ ነው እንዴ ሸጋ ነው ይበላና ጠብቁ መስኮ እኔ ምልሽ አላወቅ እንዴ እዚህ ያክል ምርር አርጋ እንዶ አያታዲ እንድትጠላ ይሆነችም ብትያይሽ ምክንያቱ ምንድነው ማለት በሰው ይጣላል ማይጣላ ባልናምሽት ለም ግን ደግሞ ይታረቃል እሺ በሰጫው ነው ሁሉ ገንዘብ ጨጨፍ ስታረግበት እንዲሁም እቺ ልጅ አላውቃትም የኔ ልጅ አይደለችም ማለት እንዴት እንዴት ትለኛለህ ብለህ አንጀቷ አረቁ ጫለች አግቢ ብትባል እንቢ ታረቂ ብትባል እንቢ ኦ እነዚህ ተማለ አንድ መችም አይጠፋም አንድ ልጅ የሚበጠብጥ እንዲያረገቻቸው እኔ እኮ እንደው ግራም ይገባኝ እሱ እዚያ ያገባ ብቻውን ልጆቹን ይዞ እንግዲህ ምን ሊያምርበት ነው ምን ሊያምርበት ነው እንደዚህ ሆነው ከሚኖሩ እንደው ብናስታርቃቸውስ ዋ እንግዲህ ሽታለ ሽታለ እና ጠይቀው ዋ ምን እንዴት ያልጠየቀ ሰው አለ ዛሬ ተንገላታ እስከ ዛሬ ልጆችም እኮ እንግዲህ እኮ ራሳቸውን ችለው ይወጣሉ እኮ ነገር ልጆቹ ራሳቸውን ሲችሉ ማን ነው እዚያ እሱን ይዞት የሚቀመጥ ቢሆንማ ሸጋ ነበር ልጅትም ተመክራ ይያብሩ ሊሆኑ ነው መሰል ይታረቁ ነው መሰል እንዴ እንደዛ ነው እንዴ የነጠቀት ማንቸው ካከፋች አከፋችም እንደው አትመለስም እሱ እኔ ግን ማለት ነው ማስፈን ነገር ነገሮች እንዴ ይሁን የመንገድ ፈጥረ ለምን አናስታርቃለሁ አረቀ እንዴ በዛብታ ዲ ይቅርብህ ያውንስ ተው ይቅርብተኛ እኔም ልተኛ ነው እንቅልፍ የመጣ አረ እንዴ ማተኛ ሙት ዋ ስጠጣ እንደ ቆጂ ደሞ ያምሃል በል እንግዲህ አንተ ስለይተኝ ተው ልተኛ ይሁን እንዴ አሁን ይሁን መንገር ላስብና ይሁን ነገር ላስብና ከመካከረነበት ለምን እነሱ ለማስታረቃን ሞከር ይውልሽን መደነቂያ ነኝ አንድ በመትያት አሰባለስ ማማ ይውልሽ በፊትም እየተጣሉ አንቺ ያንን ያብየን እንትን ብለሽ በማጥፋትሽ ነው ያንን ጥፋት ግን ያንን ብር ባትወስ ጅኑሮ ይውልሽ እስካሁን ድረስ አይጣሉም ነበር ነው ባንቺ አሰብን ያልስ ማማም ዞሮ ዞሮ እንደምናዘዘን ጀመር ስንለምናት አሳዘነናት እሺ እምትልም ይመስልስ እኮ እዛ ላይ ምን መጥፎ ነገር ብዬ ያደረኩኝ እንደዛ ምን ማልጆችም እንደልባቸው ጫወቱኛ ምን ጫወት ነኝ እንጂ አረግመሽ ታጣጥ እንት ግዚያችን ብንገል ጫወት ስራም ይዝነኝ ለተኛቱ እና ይدرس ይል ኦሮናቲ በደበቀል ነይ ዝውን እንጂ ኦ አረግድ ዲ እዚህ ነው ማል እንዴ ቀረው ነገር ምን ነው ቀረ እንዴ አህ ያለ ያንቂስ እ እንዴ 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 ተፈለቅሽ እኔ መስቀልሽ ሁሉ እንዴት እንዲያምርብሽ ዋ ቀዲ መስል እኔ ሳረጀው መስልኝስ ምን
እንዴ አንቺ እንዴት ነው የምትታይ እንደገና? ታንተ ተተለያየሁ ወዲ እንዲሁም ወርቅ ነው የሆነው ሙት ታንተ ላይ ሰውንስ እንዲሁም ምንም አላማረብኝ ነበር አሁን እንዴል እንዲሁ ያዘ የተረዘዘ ሁሉ እንደ ያየሽ እንደገና አንበሳ ሆነች ያጂሽ እንደገና ልጅ ሆነች ነው የሚለኝ እና እንዴው አንዳንድ ጊዜም እንዴው ባል ነው የሚያስረጀነ ነው አልኩ በልቤ እንዴው ሁሉንም እንተው በቃ መታውንም ማተው አይደል ያልኩ ተው ልጅትም ልጅ እንዴው ታ እንግዲህ ላትበጠብጣቸው ምን ያበጠብጣ እንደ ግል ልጅ ማህል ገብታ እየበጠበጠች እት ማየው ራሷን ቻለች አይደል እንዴት በ ከዚህ በኋላ ምን የሚፈጠር ነገር አለ እንዴ? እነሱን ደግፋ ብትኖር እንጂ ሌላ ምን የምታመጣው ነገር አለ? ያ የሽልና አመል ያወከው አንድ ዚህ ተሰወራት ነው። ማን ያቆማታል? ታውቃት አይደል? ባገር በመንደሩ እሷ ያለችው ታልሆነ ሰውየውም አመሏን ያወቀ እንዴ አርጓ በሳጨት ይኸው እሷም አንጀቷን አሰረቆጭ ብላለች። አንቺ ቡናውን ተጠረበው። ሮ እስከመቼስ እንደዚህ ሆኖ ይገፉታል? የለልጆችም ቆጥሮ አይደለም እንዴ? እስቲ በል እንግዲያማ ነገ ተቆጣጣና መካከርና እንግዲያ ቢታረቁ እኔ ማስብ ይሄን ነው እንግዲህ ማደረም ቆጥሩን ያደረገች ቤተሰብ አሳዝነሽ ያመጣሽ ነገር አሁን አንድ ላይ ብንሆን ነበር የሚጠቅመው ብሩ ከሚመጣ የሚተዳደሩ ሰዎች አሉ አባ ጠምቶሽ እስኪ ተይሰማሽም ፈራ እነዚህ ልጆች ያሳዝኑሽም እንዴ ተወዲያነት ወዲ ምን አንድ ላይ ሆነን ብናሳድጋቸው ምን ችግር አለ አንድ ላይ እኔ እናንተ አንድ ላይ አንድ አልጋሪ የተኝቶ አንድ ላይ መሆን አርኩ እንዴታ ተው እንጂ ታዲ ይወጋ ቢረሳ ይተወጋ ይረሳል ፈንተንህ ያንንም አይተውነው ነገር አይደለ አሁን እቺ ልጅ አቆረፍካት ፍለሽ ተቀይበሽ ሙት ለሙት ታዲ እና እንግዲህ እኔ በልጅ ታይል እኔ እና ያንተ ነገር የከተመ ነገር ያበቃ ነገር ታቅቷል ያየሽ ቶ እንዲሁም አይሆን ነገር ነው ስለዚህ ጉዳይ አራት ሴት ልጆች አሉ አረግ አመንክ እንዴት አመንክ እስቀየመችኝ አልኩሽ እንጂ ምን አሁን እንዲሁም ሰው ሁሉ ከናፈሩ እናንተ ነው አንተን ነው የሚመስል ፍጥነቷም ሁሉ ነገሩ አንተን ነው የሚመስል ይያለ ሰው እንትን ነው ሙቲ ለሙቲ ወሰደች አይደክ ማመንክ ጥሩ ማያዛልቅ ነገር ነው ዘመን ወዲው እሱን ታዩና አብዬ እነሱ እንደብሻቸው የተኙ ዛ እኛ አንቺና እኔ እዚህ እንተኛ እያላችሁ አራተኛ አሁን አራቱ ወልዴ ነው ልጅ ቀጣይ አሁን ደሞ ወንድ ልጅ ምን የበሰለ ወንድ ልጅ ነው ወልዴ እንዴውም ማለት ሲቆይ ደሞ ወንድ ልጅ ነው የሚሆነው ሙጭ እኔ ጠንጠለት ይረግፋል እንዴ በቅቶኛል አንተ ወንድ ነህ እዚያም በዛብር ምን ብትልም ገና እንዴው ዝም ብለ ጉልበትህም አልደክመም እኔ ደክሞኛል ታንተ ላይም አልተኛም የበቃ ነገር ነው የከተመ ነገር ነው ያየሽ በቃኝ እንዴ ሳቱኝ እንጂ እንዴት ወጥሮም ኩባልሽ ነበርኩ እንዴት አሁን ይቀይርብሽ ነው እንዴ? ያማ ቀደም ነው ቀደም ባንድሳለ አብረን ተኝተን ሁሌ መናውን አጣጥመን ጨርሰናል አራስ ሴት ልጆች ወልደን ጨርሰናል ከእንግዲህ በቃ ምን አልቀስ አንቺ ብትቆጫት ከኔ ይልቅስ ካንቺ ጋር የበለጠ እንትን አላችሁ ያየሽን በምን አቅሜ በምን ጉልበቴ ይችን መክር ያላስተካከልኩ ሰው እዚያ ማድወ ከቴ ምን አለች አሁን እቺ ልጅ ምን ምንድነው እንደዚህ እያያት አድጋ ሙታ እንዴት እንደምታረገኝ እና ምን አለች ምን እህቶቿ ጋር ልሄዳለች እንጂ ሌላ ቦታ ልጅም ብላ ዛላው ምን አስተምታከል ድረስ በጀርኩበት ነገር በጀርኩበት ልውደቅ ዝም ብላ ሁልጊዜ ጨዋታ አጠግ በመዳሪዋ በመኳያዋ ዳሬት እንትልብኛል ዳሬት የምሽያለችሁ ነው ያትሽትል እሷ ሻትል እንዴት ነው አርዶ የሰማኝ ሻትል እሷ ከፈልግሽ ሻት አደምጭም እንዴት አምጭ
ወርዲያ አንቺ አልሞትሽ እኔ አልሞትኩ ምን ጨርሰናል ጨርሰናል የምትይኝ እንዴ? ተይባልና ሚስት ጉዳይ የከተመ ነገር ነው ነምልህ። በሐሳብ አንድ ነን በመንፈስ አንድ ነን። ልጆችም ይምጡ የኔ ልጆችም እዚህ እኔ ለያሉት ማንተ ለይምጡ ይጫወቱ። ከዚህ ወጥ እናንተ አንድ አልጋ ላይ እንገዳደማለን ማለት ዘበት ዘበት ወሽት ታዩ ገበኛው ዋ ታዩ ገብቶኛል እኮ አሁን ታዩ ታዩ ያጂ ታዩ ያስተያየሽ ሰው አለ አይደል? እና እኔን ያጂሽን ምን ወንድ የሆነ ነው እኔን የሚያስተያየኝ? እና እንግዲህ ምን እንደሆነ የጎበዙን የጀግናውን የታደሰን ሚስት ነው እንዴት ሌላ ሰው ደፍሮ ለተኛሽ የሚለኝ የሚያስተያየኝ? ምንም ቢሆን እኮ ያንተ መሽት እኮ ነኝ የነብት የሚጮህ ነገር ነው ያለ የሚጮህ ነገር ነው ያለ በስራትማ ተደምጭ እናትቀሽ እንደሚያዳምጥ ሰው የምጮህት ነው ሰማሽ? የምጮህ ታዲያ ምን የሚል ነገር ነው ያለ ሰምጮሃለሁ እኔ እሺ ዝም ብሎ ያዳምጣል መደነቂያም ብትሆነ ግርድም ስላበሸቀች ነው እንደዚህ አልኳት እንጂ ልጄ እኮ ናት። እሷስ አለ አብረን ብንኖር ደስ ይለኛል። ግን እኮ እንደመጨከን ግን ባውቀዋለሁ። ያንቺ ይሄ ዞሮ ዞሮ ይኸውልሽ ናታልሽ እንዴት አብረን እንዴት ምን እኔ ምን አየሽብኝ? እንዴት እኔ አንቺን ተፈተው የወርም ነው ይሄው ልሙትልሽ አንድ ሴት አይቻለውቅም ይው ስንት ጊዜያችን እና እንግዲህ አንኔ ነኝ ወንድ አይቼም ነው እንዴ እምትይኝ? ሲጀመርም ሲጠነስም ሲጨረስም አንተ ነህ። በቃ እኔ ነኝ ካኝም የመጀመሪያም አንተ ነህ። እንዴት ሆነ ልጆችን አጣጣቢያቸው ነኝ እንዴ? አልተኛም መስሎ ላይ አብሬህ ያ በቃ ነገር ነው። ምን ይልሽ ደሞ ተመልሼ አንተ ላይ ተገዳድሜ ደሞ ሌላ ነገር ልፈጥም ምን አልኩህ? ያች ታለም ደመቁ እሷ ምን ነብድ ዛመድ ወንድምሽ የኔ ልጅ ምን ቢያገባ ያችን እንተና ምን ታምር ምንሆንሽ እንዴት አይነት ልጅ መሰለች እኮ ቁም ነገረኛ ወትዳርሰው አያየናት እንጂ እሷማ ተመለች እኮ ተመለች እኮ ልጅ ወግር መሆና ነው። ግን ምንድነው ማጥቶኝ በመንገድ ስታገኝ ተክተካ እንደውም ጭራሽ አማች እስከማለት ድረስ አንተም ችግር አለው። እኔ አልፈልግም ልጅ ትራውጃት ነው ቁላቸው ጥሩ ዘመድ ነው ሆናለን እኮ ሰዎች የማይጠሏቸው ልጅት ዝም ብላና ተዝግባ የምትበላርልች ጻባዋ ራሱ እንዴት ዝግራ የታያት አግብታ ነው ካላየሃት ምንድነው ሰው ማክፋፋ አንተ ነው ልጅ ሰው ባይ ነው ነገር አርል ያለን እንዴት ጻባዋ ይጠፈኛል እንዴ? እንዴ ባንተ ባይን የምትሞላት እስቲ እንዴ እንዴ ማንዳት እስኪ ነገር ይውልሽ እኔ አግባታልሽ ባይን የምትሞላ በልብ የሚያለች ያያት አደሰ ልጅ ነው። እሷንም ማገባ እሷንም ማገባ ያያታደሰ ያያታደሰ ያያይሽ ልጅ አዎ እሱ ያያይሽ ልጅ አንተ አዎ አዎ አይ ተው እንጂ እንዴ አባትዬ ወፍጮ እናቱ በርበሬ ልጆቹ ምጥሚጣ እዛ ውስጥ ገብተ ፍዳህን ማን ይብሎ ነው ደግሞ እዛ ውስጥ እምትገባ እንደሱ ቤታ ይው ችግር ያለው ባንተ ጻራይ ባንተ አለ ያየሽ ነው ምንም ተቆጣ አቆይ እንዳለ ተረፍረፋል ይረፍረፈኝ አፈር ልብለ እናንተ ሸራሱ አላዶ አጂ ተኛ እንግዲህ ወሰደ ቤቱ ብርድ ነው ይሄን ደረበተኛ ብቻ ነው ታው ማለት ታደሰ ምን ምን ሆነ ነው ታዲስ ምን እንጂ ወንክ ነው ታደሰ የሰማሉ አልተኝተው ልቀቀ ብታድር የዛሬ ነው ምን ይልሻል ምን ይልሻል ታደሰ እንዳልዋስ አማስት ምን ነው ትለቀኝ ታዲስ የቀረ ነገር ነው። ታይ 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 ያንቺ ግዜ ምን እንዲነኝ ምን እንዲነኝ እንዲነኝ ታዲ ታይ በጤና ነው ቅርጭ ስማት ራፈኔ ልጅ ታዲያ ልጆች ይነቃሉ ነው ታመሪ ነው እንዴ እንዴ ይነቃሉ ልጆች አይ ዋ ያይሽ ታዲ አረ ተወረ ተፈከረ አንተ እንግዲህ ማለቀ ይወድቃል ማለቀ ይወድቃል ይሄ አምነ ከልጅት እንጂ ከእናትና ከአባቷን ይምናልኝ ያየሽ ማለት እኮ ያየሽ ማለት እኮ ወንፊት ናት። ወንፊት እንዴ እንዴ ወን ወንፊት ንጹህ ነው ብለህ ነፋውን ነገር ያወጣታል የሆነ ነገር እሷ በላት እና እኔስ ያንቺ ወንድ ምን ይወጣልኝ
ولكن يجب ان يكون هناك من يكون ساديسة كاستي تتحت روحك تتحت منو يانك من من انا اسفه يا يش يتغرق بمالت بوت مديت عايز عيط مالت من دينو بوت مديت مسفرارات كاغابي تتغا قلقوال زوتر سيالق سينورا علي بلاترتو الناس اغام قغا اشوه ناتشو شجر يلوم اني اشوه كله ابردوال من بفكر عل من بطل ساونكم مقرباچو بفكر قربا من شجر اني اسو يالهني عند وندمي انت نه يالو عند هتهني نه سلازيني انت في الدنا مكرا ما يتان في الجنزي يسكب انا دمو كليلا كسوت لي يا يالشاركم بقى لبي وسط سوانات يلي يلا منم لا اسب يالشاركم انا هون من استاون درس قوت يالكم لي بالاطچم وينم تدار ميا زاقتوني عدلم انت دنا بوتا لماس يازنا انت سلمتاسازني بيتشا انجي يتكمت ني بان توقال لي انغدد وبتني دمو نال هره بوتا دمو ستغبا سلمالاي اني جو وي جو ابرندي تشغلت يشرنال زي ولتاچن انت لي عليس اني ميا نبال ازي يتكمت غبا انا لا اعرف
እኔ ልጅትን የሚለጀኝ ነገር የለም። በቃ እኔ ልጅትን ወርጀታለሁ። አይኔ ብዙ ነገር አስቤያለሁ ከሷ ጋር። እኔ በየሰርች ልጅ ወልጅ እንዴው በቃ ምን ያማር ይሁት በቃ አይቻለሁ ከሷ ጋር። በቃ ይታየኛል እንደዚህ። ከነሱ ቤተሰብ ጋር ትዳሩ እኔ ከልጅስ ያልኩሽ ከቤተሰቦቹ አይደለም። አይደለም በቃ ያማ ቤተሰብ በቃ እንደዛ አንቺን ማከስ ተሰራሽ ከኔ ኩል እንጀራ ያን እንጀራ ነው የምትበላ። ከነሱ ቤት ጋር እንጀራ ቀርቶ ውሃም አይጠጣ ከነሱ ጋር። ስለዚህ እኔ አይኔ ያየ ገደስ ገባ ላይ ከና እንደኛ ባትነካከ ደስኛ ከነሱ ካፈልክ ሌላ ፈልግ። እኔ ያመጣሁት ማታግባ የታዲ ልጅ ማታግባ ሌላ ፈልግና አግባ። ተኝ ስንጭ እንትን አልኩት ታዚያ ድረስ መጥቶ እዚህ ድረስ መጥቼ እናንተ ሳልሰማችሁኝ እሱ ነው ታዚያ ተው ተው እዛው አለ እዛው ነው ታኝ ታኝ አረ ታኝ እዚህ ታኝ ታኝ ተጠብቀኝ ሰጣው ተፋደኛ ሁን ታኝ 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 ትብል ሽፍን ነው ታኝ ሽፍን ነው ነገር ሲጠብስ ንፋስ ንፋስ እንደውም አትወድም ተብለው ተሸፈኝ ተነስድ ተነስድ አመድ እንደፈረ እሙት እንደርጆ ልጆችም ይተኙበት ጧሎ አዎ እኔም ምጫለ ምኩነ አውቅ እኔ አውቅ የሆንኩትን ያውቃል ተኛበት ተኝ እናንተ ተኝ እኔ አይደል ተኝ ተኛበት እንግዲህ እዚህ አጭ ተኛለሁ አረ እንዲው ራስን ተሰጀረት ወጥቶ ተይ ተይ እናንተ እንዲው በዚህ ተነሳን ይቻ አይኔን አፍጥጥ ተወጥጥ ነው አሰርግ ስለዚህ እንዱ መቼ ነው ነው ስምታውቂ ስለዚህ እህ ቀሰር ቀሰርገ እንግዲህ ሁሉም ተማሪ እንጂ ሞታል ትበይ እሺ ነገሩ ሲዋም ሳባ ልብ ተሰቅሎ ተራ ሰላም በላችሁ አክ እንደምናችሁ አጭ እኔ ማድረም ብቻ ምን እዚህ ለሳምንት እንጂ አንተም ደምንሽ ታባ እንደምንሽ እንደና ነሽ ወይኔ እንተ ነገር ተቀመጭ ለነበረ እንግዲህ ነው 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 እሰይ እሰይ አራ ጋራ
ولكن يجب ان يكون هناك
እኔና አንተ ያህል ውሃ ጉዳይ ያበቃልን ነበር። ተቆርጦ ነበር እንጂ ተቆርጦ ኋላ ልጅት ደግሞ እንደመሰጃ ይዘኝ መጣች። ይው ልጅ እኔ አላ እዚህ ስታስታርቀን እኮ ነው። አየሽ አየሽ በጋር ሲያሳይ አስታርቀ ያንን ማግኘቱ አየሽ ያንን ማንገቸው ያንን እኮ ተቋጠረ ተያዘ ማለት ነው። ሐሳባቸውም ማነሱማ እንድንገናኝ ይፈልጋሉ፣ አብረን እንድንሆን ይፈልጋሉ። ግን እኔ የተጎደውትን ጉዳት ማንንም አላወቀልኝም። ዛሬ አንተ ልክ ነህ ያን ጊዜ የተናገርከው ንግግር ልክ ነው። እኔ ታም ያደለም ተወለደሽ ተላለ። እኔ እኮ አንዳንድ ቀን እኮ ያፈነም ታም እኮ ያስቸግራል። አረ ገዲያ ደግመኸው የለ ደገምከው እኮ አሁንም እኮ ደገምከው። እኔ ተበሳይ ተይ ነው ያጅሽ ተይ እንደዚያ አትበይኝ። እኔ አሁን በሳ ጉዳይ እንትን አትበይኝ። ዞሮ ታደሰ ቆርጦ ልንገር፣ ያየሽ ታየ ተታደሰ ጋር ትገዳደማለች ማለት ዘበት ነው። ውሸት ማለት እንዴት አይሆንማ። የበቃ ነገር ነው። በቃ እንዴት በቃ የበቃ ነገር ነው። የጨረስነው ጉዳይ ነው። በቃ ተዘግቷል፣ ተደብቋል ሁሉ ነገር። በቃ ያየሽ ህልሙ እኮ ያንን የተዘጋውን የተደብቀውን የተሸሸገውን የተከተተውን አውጥተሽ መስጣትሽ እኮ ስትሰጪኝ ህልም እንደፈጁ ነው። ልክ ወልድልሽ ህልም እንደፈጁ ነው። ይሄን የፈታኸው አንተ ነህ። እኔ በዚህ ነገር ምን ማለት ነው? መፍታት ያቅትሻል አንቺ? ያቅተኛል። ምንድነው ያሰብከውን ነው የምትይው? እንዴው እናንተ ግን እንዴው እህትማማቾች እንዴ ፍቅራችሁ አትለያዩ? ምን አትሉ? ምን እንዴው እና አባታችሁ ብታስማማችሁ ብትቆጡ ታንግዲ እናንተ ትላልቆች ናችሁ። አንተ ተው አንቺ ተይ ብላችሁ መች ሻሉ ብለሽ ነው እየወቅሻችሁ? የኔን ባሪም ታቂያለሽ እንዴ? እሷማ መች እና አንድ ዚህ ፊቷን ተዞረች ነው እንዴው? ሮ አንቺ ወይ እኔ እኮ ያሰብኩትን አሰብኩ፣ ግን እነሱ ማስታረቅ ትንሽ ከብዳል እንጂ ያላሰብኩት ነገር አልነበረም። አንቺ ታስቢያለሽ እንዴ? አንቺ ነገር እኮ ግርም ድንቅ ይለኛል። እንዴው ግን ተኛ ሀገር ሰው ነው እንዴው ግን የመጣሽ? እኔ እኮ ወንድሜ አንቺን አምኖ መቀበሉ እንዴው ግርም ይለኛል። ያለውንስ እኮ እኔ እንዴው ተይ እያለች እስቲ እንዴው ታናንተ እንዴው ወሳ እንኳን ወይ ታለባበሷ ወይ እንዴው ተጠጉሯ እንዴ ታምነም እኮ አልመጣች። እንደገና አንቺ በእሷ ምክንያት ከምትጣሉ ታረቁ ማለት ሲገባሽ እንደዚህ ትያለሽ? አረ ገዲያ አንቺማ ጠባሽ ምንድነው ጋር ምን ብትቆጭስ? እኔማ እምቢ አለኝ እንጂ ወንድሜ ብነግረው እኔ ደከመኝ። አሁንስ እናንተ እንዲያው አሁን ቢመጣ እንዲያው አሁን ተሸሽሎ ተሆነ እስቲ ደግሞ ጠይቀዋለሁ። እናንተም ተቆጡ አስማሚያቸው። እንዴው ግን አንቺ ልጅት ወንድው ምንድነሽ ግን ምን ጉድ ነሽ እንዴ ማለት እንዴው ግን ምን ይልሻል? እንዴው ፈረንጅ ይልሻል? አልፎ አላደ ይሁን ይሁን ሳት ይልሻል። ሮ እንዴ ፈረንጅ እንዴት ያለ ነው? ትንሽ ከኔ ቀላሉ እንጂ ይሁን ብቻ እንዴ ዳንች ነው እንዴ ሁሉም ነው እንደዛ ነው ይሁን ትንሽ ነው የሚቀራ። ሮ ወይ ጉዳችሁ ፈረንጅ ልትልቻት እኮ ያለች ለቤት ነው ስላችኋል። እንዴ እናንተ ፈለግታ አሁን እሷን ስታዩት ምን ትላላችሁ? ደብርቀን እናያት እናፍቀናል። ሮ ወይ ጉድ እናንተ እንዴ ተለግተሽ መጣሽ? እነሱንም አለ ያጀሻቸው እንደኔ ቀየነሽ? ለምን ወዲያ ቀጅና ቀጅ ሊያጀል ወይ ደን ባክስ ተሸጣሽ ነው እንዴ? እኔ አትይልሻል ተቆኝ ማክስ አራ አውሪ ወላችሁ ደን ታዲያች እንዳች ያላችሁ ስጫውት ሁሉንም ነው አይደለም እንዴ? አሁን ነው ማደሩ ሆማ ነው። አሁን እነሱ ሊበሉት እንጂ አበላሽተው ነው የሚተው። በልኛ እኮ ስንበላ ነበር እዛ ያሽቶ ወይ መሻልላችሁ ማለት ነው። ያበላሹታል ቡና ፊላችሁ የት ነበር? ቡና ታፍላላችሁ? እንኳን መጣችሁልኝ
የሰው ግንባር እንደያዩ በእንጀራ አባት እንደያድጉ ብዬ ነው። እንግዲህ አምልሽ ምኑን ነው? ምን የሰሱን ብዬ አይደለም። አሁን ይኸውልህ ታደሰ አንድ ያልገባ ነገር አለ። መምጣቱና ተጫዋት እንደ ወንድሜ ይያሉ የኔና አንተ ባልና ምሽትነት መገዳደም አንድ ያልጋ ላይ አብቅቷል። አበቃ አብቅቷል። በእኔ የሚያዝዝ ማን ነው? በእኔ እኮ ራሴ ነው የሚያዝዝ። አንተ ነህ ዋ ድሮ የቀረውን ነገር ድሮ ያፈረስከው ነገር ምን ይላል ባልና ሚስታል? አንቺ ሌላ ሰው አለከሽ? እኔ ሌላ ሰው አለከሽ? ምንድነው ሌላው? ምንድነው? ምን የሚጎል? ምን የተሰፈረ ነገር አለ? ሆነታች የለም። ሁሉ ነገር ዘግቻለሁ፣ አቋርጫለሁ። የዚህ ሐሳቡም እንዲያውም ወራኑም የዚህ ሐሳቡም እንዲያውም የለኝም። እምዘጊ እንዴት ነው? ተቆላልፏል፣ እንዲያው ተቆላልፏል። ተንግጭ እሙት ታዲ አታስብ አታስብ። ሌላ ምሽት አግባና እንደፈለገህ አላገባ ታደሰ አይደለም ሌላ ምሽት ሞቴ መቃብር እዚህ ሞታለሁ አባቴን አጥንት ያስፈልግ። እንግዲህ አማያ እጅሽ ተወነኛለች ብለህ ተገትረህ ቀር። እነሱ ነገርማ ያለ ሞርቅ እንዲመች ነገራል። እንደውም እነሱ እንዲሁኑ እነሱ ሁሉ ተሰብስቦ እንደተበታተኑ ይቀራሉ ብዬ ነው እንጂ ደግሞ እንዲህ ሲሰበሰበ ግን ይገስብ ይኖራል። እነሱ ብርቅ ናቸው ጉዳይ ማላሏቸው። እኔ ግን ድሮ ተስም ይለኝ
ስንመጣ ትዝ ይላችኋል ሚናፍቅን አክስታንቺ ቤት ምን መጣ እኮ ጥንቅሽ ለመብላት ነበር አሁን ሳመጣለን እሷ ነው ሰጨመ እኔ እኮ ስትመጡ ምን እንደምትፈልጉ ምን እንደምትወዱ አውቃለሁ አንተ ማመላቸው ነው አውቀ ወደ ጓሮ አይደል ደሞ ሁሌ ልኖርላችሁ ይለናል። አይ ደሞ ጃችሁ እንደይቆርጣችሁ እየተባለ እንዴ ለጣም ሰጣን እንዴ አገዳ ነበር ጀኒ ቆርጠኝ አገዳ ቆርጄላት ኳር መሰጣችሁ አላ ደሞ በልታችሁ ስትጠሩ ስደሙ ቁጭ ባሉ ድልና መደዳና ደረድራችሁና ግራችሁን ዘርግቼ ምን እንደነበር ምላችሁ ሄይ ምን አጣተ ማሳነ ረጀማ ያለቻው ግራችሁ ዘርጉና ደርጌ በዚህ ግደደድ አክ ተካረሳሽ ነው እንዴ? አንተ ሰው ከብቻ ልጅ ደይ ህይወት አስገብራ ፈጠነ በሆነ አንተ አንተ እነሱ ጋር አብረው ብቻዋን ሆነ እዚህ ስራም እኮ ነው። እዚህ ዝም ብሎ ልቦ ተሰቅሎ ስራ እኔማ እንዴ ያለ ሞልቀ አመጣት እኮ የነሱን ጉዳይ እንዲሁ እንዴት እናርግልልሽ ነው እንዴ ብለ ነክራቸው። ወይ እንዴ ወንድማችን እንዲበጋገሩ ስራ ሲሄድ በልና እህል ቅመስ ነው ብየ እህል ቅድም ታጠብ ነው ራስቷል ይተታይ ዋ እንዴ ነው ራስቷል እህል ታይ ቆይ እጀ ዋ ጣጥክ ነው አስነከው ባይሆን ይሄን ታጠብ ነው ለሰጣ ሀይል ሆ ሆ ሮ ይተሙሩ እንዴ አስፋጭረ እንዴ አንርድነት ታዲያ ሩዋ እንዴ አንተ ሲሆን እንደ እንደው ሰላም አለ ሰላም አለ
ጠሎት ክንክ ያረግ እንደ ትልቅነትህ እንደ ሽማግሌነትህ ቁጭ ተሰብስበ እንደም ልክ እንደውም ማትበርድ ሰው ጫማህን ያዘ እንድን ያለ አርገው አትናም ታዲያሁን ያለ ወርቅን ጠይቂያቸው ለምጣ እስቲ እንዲህ ነው ብለህ እዚያ ደግሞ ሰው ቤት እንዲያትወላፍት አደራ አኩ ይሄ አይወራ ሰው ፊት የሚቀርብ ወሬ ማድል ይሄ ይስቁብሃል ብዬ ነው እዚህ ቤት ውበት አቤት ማን ነው አረ እንዴት ናችሁ ዝማ እንዴት ነሽ ደህና ነሽ እንዴት ነሽ እንትን ማን ነው ወጣፋፋን እኮ ደህና ነሽ ደህና ነኝ እንዴት ነሽ ደህና ነሽ እንዴት ነሽ ደህና ናችሁ ደህና ነኝ ደህና ነሽ ደህና ነኝ እንዴ ተጣፋፋን እኮ አንቺ ምን ነው በቅማት ይወድዛው ደኛም እዚህ ቤት ነው ስር መጠመጥ ነው ዝም ብዬ ቤት ነው ቤት እኮ እንጠያየቅ እንጂ ተይ ሱሱነት ስለ ሆነ ብለሽ ነው እንደው ቤቱ አይለቀኝም ምን ስለ ነው እንዴ ግን ይሩቅ ሰው ሆን እኮ ቤተሰብ ብዙ ቤተሰብ ያለኝ ነው መስል እንደው ይስ እሱስ አይለቅም ቤቱ አንዱ ስለ አንዱ ደህና ነሽ ደህና ነኝ ሰላም ነሽ አሎ ስሚኝማ የሆነ ነው ትልቅ ጉዳይ ይዤ ነው የመጣው ምን ነዝማ ደስ ይላል በጣም ጥሩ ነገር ነው ይዤ የመጣው ምንድነው እንዴት አለ ብላ ባላ መጣሁልሽ መሰለሽ እንዴ ደስ የሚል ባል ብታዩ ላንቺም ይሁን ወቡናቲ አይዘማ ብታዩ ታታሪነቱ አስተዋይነቱ ሰው አክባሪነቱ እንዴው አልኩሽ ተይኝ አልኩሽ በቃ ላንቺም ይሁን ተይኝ እስቲ ባል መስጠፋ ብለሽ ነው እኔ እንዴው ይሄን ልጅ አንድ ነገር ሳላስይዘው እንዴ ትዳር ሳላስይዘው ማን ያለው አለኝ አሁን እኔ ምን ጥቅ ብዬ ባላግብቼ ቦታ እኔ ልጅ ብቻ መቀመጥ እኮ ነው አንተ ማለት ስትይሽ ነው ትዳር ስትይሽ ጉጆ ስትይሽ ነው እንደውም ይበልጣ ሳምረሽ ምድር ነው ወክ መጨከንሽ እሱን ትቸስ ባልሳላ ገባ ተይው እንዴ ትክራለሁ እሱ ግን ትዳር ሳላስይዘው ሮ መጨከንሽ እሱን ወግ ማረጋ ይቸ ትዳር አስይዤ ነው ታይው በታያምጥሽ ተይው እንዴት አለ ልጅ መሰለሽ ግን ሰው የማነው ነው ስናባ ሰላ ገባም እንደው ማን ነው ግን እንዴ ላግባ ነው ታውቂዋለሽ እሱስ ከዚሁም ይራቀም አይደል እንዴ ምሰፈር ነው እዚህ ታች አምባ እዛ ከዋርካው ዝቅ ብለሽ ያለው ትልቅ ግቢ የሳር ቤት ሰፊ ሳር ቤት ትልቅ ባለ ሰባት ከብት ምናምን ያላቸው ሰው በጣም ብዙ ከብት አላቸው በጣም ሀብታም እነሱ ሰውየው እንዴት ምስት አለው አይደል ኧረ ሰውየውን ሳልልሽ አቶ ሸቱ እኮ ናቸው አውቅሻቸው ኧረ እንዴት ያለው ባለ ጠጋ መሰሉሽ አባታቸው አባቱ የልጁ አባት ያቶ ሸቱ ልጅ ነው አቶ ሸቱ ነው የምትይ ኧረ ሰው ይሽማግሌው ነው ላንቺ ቴንጁ ልጅና እናንት ያተሸቱልኝ ያተሸቱልኝ ለኔ አዎ ምን ለኔ ለውበት ያተሸቱልኝ አራ ቴንጁ ውበት ያኔ መሰለ ልጅ እንደሚያምር እውነት የነም ነግርሽ ኑሮ ያማ ምን ይጎልዋል እንደ ሰው ነው በቃ ሰው ነው የሚመስል እንደማ እሱማ ሰው ነው እና ሰው እንደው ግን እንደው ዝም ሰው ነው የሚመስል ስትይ አልገባኝም ሰው ልብስ የለበሰ አንድ አይነት እንትን አለው እንዴ አራ ሰውማ ሰው ነው ተይው በቃ ሰው ነው አልኩሽ እኮ እንደማ ልብስ የለበሰ ማለት ሰው ያው አንቺ ልጅ ልብስ ስላየሽ ነው ሰው ነው ብለሽ ለኔ ያመጣሽልኝ እንዴት ምን ይጎልዋል ልጁ አባትዩ ባለ ጠጋ ናቸው የሞላቸው የተረፋቸው ናቸው ልጁ በጣም ጎበዝ ነው ታታሪ ነው እሱ አይደለ ያን ሁሉ የሚንከባከብና ያን ሁሉ የሚያንብ ከብቱንስ ምንንስ ግቢውስ በሱ አይደለ ኃይል አጥሩ ቢታጠር በሱ ነው ከብቱ ቢወለድ ቢወልድ በሱ ነው እህሉ በሱ ነው ቢጫን ምን ቢል በሱ እንዴው ግን ዝና ታለም ያየሽ አቤት ይሰነበት አረግ እንዴም ሰነበት ደና ነህ ይሰነበት እንዴም ነህ ሯ አጥበይ ሰሞንስ ወንሳ ከፍ ብለሃል ቆመተህ አረኩና ደና ነህ መዘለቀ የለም ደና ነሽ እንደዚህ አርምስክና እዚህ ስለይሁን ና ስለይሁን ና እዚህ ዘንድ አሁን እንዴ አጠገብ የቡና ሰጥዲ የሚቀመጥብ ይፋለው እንዴ ነው ደና ነህ አንተ እንዴም ነህ እኔ ነገር ተይው ምን ራ ሊበላይ ነው ቤቱ ምን እንዴት የሚበላ ያ በባለፈ የጨረስኩት ቤት አለ አይደል አዲሱ ቤት ራ ዋ እና ጥለህ ውጣ እንጂ ምን አባቴ የሌለበት ቤት እንደዚህ ነው እንዴው ለካስ እንዴው ታለ ሴትስ እንዲያስ እንዳልከው ቤት አይሞቅም አግናቴ የሌሊቱስ መርዘም ለሊቱ በዚህኛው ብገላበጥ በዚህኛው ብዙ በዚህ እንትን ወጥቼ ደግሞ ትንሽ ደግሞ እንዴው ሲያንፋሱ ደግሞ እንትን ልበል እንዴት ይንጋ በጨለማው ይወጣ እንዴት ላርግ እንግዲህ አልነገርሽ እንዴ እንዳደፍነህ አንተ አሙት አንተ በሌሊት አትውጣ ግም ነው አይወጣም በሌሊት አረግናት ይውላችሁ ምን ቤቴ ነው ብዬ ነው እንጂሱማ በሌሊት በር ከፍተህ አትውጣ የሚመታህ አንተ ነገርልኝ አለኮ እንዴ ጨነቀኝ እንዴ ብዬ ነው ባዶ ጣራ እንዴው እንዴው ብቻ አንተ ተተኛ እንዴው ለሊቱ ሁለት ነው የሚሆን ሶስት እኔም እንዲያ ነኝ እንዴ ርዝማ ነውስ ርዝ
አድሮ እኮ ይረዝምም ነበርኮ ታለማይሽ እንግዲህ አመሽተማ ብትኖርህማ እሷን ስታለፋ ስታገላብጥማ ለሊቷ ይያጥርብህ የነበረ እንዴው ሳጠረብኝ ነበር እምት እንዴው እንግዳን ያልደክምን ብዬ ነው ቆይ እንጂ ቆይ ማልንገር ባለፈው ያችን ያልኩህን የጠቆምኩህን ልጅ እንዴት አረክ አልሆነችም ግን ይሆንሽ እንዴ የምን ቂም አመጣሽውበት አይደለም አንዴ የሆነ ወንዝ ተጣልተን በወረፋ በቡንግል መትቸሻለሁ እዚህ ጋርና አድምቸሻለሁ ባዶን ስራ ይዘሽርሽበት ቀን ተዛይልሽም መትቸሽ እንደውሽ ያዘለሽ እኔ ሳልሆንስ እንዴ ቂመኝ የትስ አንቺ ነሽ እኔ እንዴም ጭራሽ ትዝም ብሎኝ አውቅም እንዴው ያ ትዝ ብሎሽ እንደሆነ ምን አለባት ታች ከብት ስንጠብቅ ስንት ሳይተወራውርን እንትን እንላለን እና ያን ሁሉ እናስባለን አስለሽው እንደሆነ እኮ ብዬ ነው ካላሰብሽው እንዴት ያቶሸቱልኝ ለኔ ሆነ ያታል ብለሽ ባላግቢው ባል ይሁንሽ የተዳራጋሪ ይሁንሽ ብለሽ እንዴት ትመጫለሽ ምን ይጎልዋል እስኪ ንገሪ ያን መስለ የተሽቀረቀረ ነው እናቴ ንቃቱ አካሁዱ ብቻ እንደ ተፈተፈተፈ ሲል እንዴት አርጉ ደስ እንደሚለኝ እኔማ ማርያ እንዴ ሄድ ለውበት ነው ሲስ ተቀመጠች ዝንጀሮ ያጫታል የተባለው ነገር ደረሰ ስለሆነ ምን ይነገራል እንዴ ሰውየውን ግን አውቀሻቸዋል በደንብ ተው እንዴ ተሳስተሽ እኔ ስለ ሰውየው ምን ተነገበኝ ግን እንዴት ለምን ምን እንትን ብትይው ብትይ ነው ግን ለሱ ምስት ብታረጊኝ ወንዴት ነው ይገራል ባይኮለሪት ይገራል እኮ እሱ ወዴት ስራ ተራሶ በግሩ ደማታ በዝል የሚመጣ እኮ ነው ምን ሆኖ ነው ታዝሎ የሚመጣ ሰክሮ ምንድነሽ ወዴላ ምን ምን ይላል ታዝሎ የሚመጣ እንት ንሳይቸው አላውቅም ታዝሎ ያ እኮ መጠንሰሻ መደፍደፊያ መጠጃ እኮ ነው ልጁ ያ ያሸቱ ልጅ ተሳስተሽ እንዳይሆን ወበል ይሄ ለምን ተሳስተሽ ሳንቲነሽ ዝማ መጀመሪያ እንዶ መጀመሪያ ስታስቢልኝ ነው አንቺ ስታት ውስጥ የገባሽ ወይማ ሰከረም ነው እንት ንኳ ነው ቀብ ልጅ አለ ሰከረም ነው እኔ እናት የዛ ሲሰራ ሲወድቅ ሲነሳ ነው ማውቁ ያንን አንዴ ከከብቶች አንዴ ከእንትኑ ሲል እንጂ ምን እንደዚህ አይነት ሰው መሆኑ አይዝማ እንዴው ግን ለቅስ እንዴው ባልና ሚስት ካንዱ አይቀዳድ እንዲባል አንድ አምሳል አንድ አካል ናቸው እንዲባል ግራጎኑን አገኘ ግራጎናን አገኘች እንዲባል ግን ለምን አንቺ አታገኝ አልገባኝም እና እኔ ግን ይወድልኛል እንዴት ወንጆ ነው ልሽ አመጣሽ አንቺ ነሽ እንግዲህ አግኝ እኔ መቻውቃለሁ እንደዚህ መሆኑ አውቀሽ ወስለኛ መጣሽ አይደለም እኔ መጠጣቱን መስከሩን እኔ ምንም ማውቀው ነገር የለም እንዴ ማውቀው ነገር የለም እንዴት አታውቅም ብለሽ ነው ግን ምንም እንዴት አብራችሁ አንድ ሁለት ነው ነበር ተደጋግፋችሁ ልትመጡ ነበር አብራችሁ እኔ እንግዲህ አለኝ ወጥ አረ ይቅር ይበልሽ እኔ በጭራሽ አንቺ ነው ይበልሽ እኔ ኮንስ ይሻልሻ እናቴ ሎተሪ እንዴት አይነት ሎተሪ ነው ያመለጠሽ ተምቦሎ ተምቦሎ አንቺ ኩራቱ ባለዙን ኩራቱ ኩራቱ ታይ እኔስ እንዴት ያለ ባለ የተንቀባረረ መጥቶልኛል ትንሽ ልቆይ ብዬ ነው እንጂ ተጎለች እስተነሰ ነው ልትቆይ አረዲያ እ አግቢው እዚያው ራስሽ ራስሽ አግቢው ተንከሲስ የሰውን ትራፊ አንካይ ምትለለች ለሞርቅ የመሸ ነው እኮ መሸ ነው ደደሪ ልትጭ ዋራ ምን ነው ሰላም ዋላችሁ ወይ ሲያገኘሽ ወይ ደናኝ ወረቅ ወረቅ እንዴ ነሽ ደና ነሽ ወይ ዋ ማን ነሽ ለሞርቅ ማን ነው የሰመጣ ፈምየረ ይዘሻት ቁጭ ልሽ ማዚችን አሁን እኮ እቺ አሁን ምንስ ከደማልኩኝ አረ አረ ይሄ ጠሪፍ ደሞ ከመንዶ ልብለ ኮጣፋ አኔማ ኮ ልጆይ ልጠይቅ ብዬ መጥቻ አሁን እሷንም ልጠይቅ ብዬ ያልኩት ስመጣ አንቺ ለካሲ ቁጭ ለሽ ለመጣ ኮንዝ ካሁን እኮ ሳኒ መጀመሪያ እንደዚህ ቅርብ ሆነ ጠይቂያት ለአንድኛ ነው ብዬ እዛው አንቺ ላይ ወላሉ ብዬ እኮ ማመጣት እንዴ ደናናችሁ ሰነበታችሁ ደናናችሁ ነው ወዲህ ነው እንጂ ነው ገረመት ነው ገረመው እሱ ጋር ስራ ይዞ እስተውን ድረስ ነው ይሄ ለምን ተቆጥ ልጆች ይዞ መጥቶ ነው ተሰጣችሁ መጣው ዘተና እነሱ ላይ አግንች ደም በጣት መጣው ላንቺ ላይ ይሉ እንጀራ ናፍቆል ተውት አራ አሁን ነው ተማ ኦ ይሄ ነው ማቆጨ ይመስል ያፈቀደ ጫውቱኝ ማለት እኔ ልጫውት ነው መጣው ተው አይስቲ ባይ እኮ ለንጀብ ይን ጀመጥቼ እንትስቲ ንጅ አግድል እንዴ አንተ ደሞ እጄ ማቸለበስኩትና ነው በየጊዜው እየተሸከምኩ መጣመት እጄሽ አለሞርቂው ማ ዘንድሮ ንጅ አዝመረው መቸስ መቸስ ልታዩ እንደው እንጃ እንዴት እንደሆነልን ሸጋውንልን እንዴ እጄሽ አቸለሞርቂው እንዴ ታምሽ ስፋሽ ስንጃ ደሞ ምርጫ ወራፈልናል ራ እንዴ ዙዋን ጀታችን እየቆረጠ ነው ወንጀመን ይወብለሽ ነው እየገባ እየገባ ራ ሲዋላ ተማክሪያልሽ እዚህ ተስት እንዴ ወንኮ እንዴ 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 እን
هج ما غنيوات يمسال ما غنيوات انا ارا اغنجاتني انديو ستهني دس دس ولات لبو له لترترلو يانشي وندم مهونين ما اوقعتشينا هذا انديو اندزي اندزي بال ارا اتنجيت وا ارا كن يوندمشتني بكي نو يوندمشتني انتن على كاجهني ودز ارا ارا دمو انديت اهت بتي انا اهت متنيا جرزم بيلالي توسل غزيه نو ارا دمو انت انديو ديو قدما استشن انا ركات اسوان نو اهو اسوان بالا ما اسوان ما يچينا انديو انديت نو ما غباو لجي انديو اسكي امطو اسكي لجي منو اني رني سلاتي انت انت انا اندي انت انا عليك واو اني رني اني كونني منانت وانجي مجمر ما ردله مالك እንዴት ተመኑ ተረደት እንዴት አጠርክበት እንጂ እኔ መጀመሪያ ሲያዩ እንት ስታሰብላቸው በቃ እንዶ ደስተኛ ይሆናሉ ሲያዩኝ ግን በቃ የሆነ ነገር እንት ይላቸው ቆይ ምንድነው የምትላቸው ነው መጀመሪያ አንተ እኮ ተመጀመሪያ ሲጀመር ሲጠነስ ንግግርህን ማሳመር አለብህ ምን ልበል ዝም ብሎ ይሄ ዝም ብሎ ሻንግራጭ የሆነ ወሬ አያስፈልግም እሷ ላይ እሺ ታለኛጂ ምን ልበላቸው ወራ ብትወሬ እኛ ዘንድ አያስፈልግም እሺ ይሁን ልምትላቸው ደና እንዳያት ወ የኔ ወደላ የኔ ማር የኔ ወርቅ የኔ ወርቅ የኔ ውበት ገና ሰላግ የኔ ጥላንት የኔ ከለላንት እንዲው ማማርሽ ግን እንዲው እንዲው አንተን ግን ይወለድ ምን እናት ነው ይወለደሽ ግን አንተ እዚች ሀገር ላይ እኮ እንዳንተ አይነት ቆንጆ ውብ የለም ትላታለህ መጀመሪያ ወይ እያለ ስንት ቆንጆ እያለ ሪዲያ አሁን እንዲው አንተ ተበግታን ሳልህ ኧረ አላንስም እንዴት ብዬ እና እንግዲያ በግ እንኳን ይልቀስ ብሎ አባብሎ አባ አንባብቶ አባብሎ ነው ላይ ዋለ ቆብ ሚል አባብሉ ሁኔታዋን አይቶ ቀስ ብሎ ስማው እንደዚህ በግሩ አርጎ እና እንግዲያ ተዘታን ሳይደግ እና ያንን እንትን ይያለ ነው እሱ የቆለመጣት ነው አባብለህ ምን ብለህ አሻሽተ ቀስ ብለህ ነው እንጂ ቆብ ምትል ዴርሰ ክርችም ልበል ብትል አይሆንም አላግታ ነው በጥፊ ምሰድህ ነው ምልህ አይ ተባረክናቲ እድሜ ይስጥህ ተባረክ እና ምን ሁልጊዜ በየጊዜው መሸከም ነው በየጊዜው መሸከም ነው አንተ ማምን ነው ለሱም ገሪየነ የለም ገሪየነ ሳጭ ልስጣችሁ ብዬ ነው አራ አንተ ደግሞ ወደ ሁልጊዜ መስጠት ኮማን አሁን እንዴት ነው እንዶ ያንተ ነገር ያንተ ኑሮ እንዴት ነው ኮሱ ነው ስንጫወት ነበር ታዲያ ምን አባቱ ምን ሆነ ያለው ብላችሁ ነው እንዴ እናንተ እንዶ ምን ሆነ ያለው ማለት ግራ የገባ ነገር ግራ ገባን እኮ አሁን እሱ ነው እንዶ ስንዋራ ያቆየን እንዶ አንተም እንዶ እንዴው ተና እንደው እንደም እንደሆነ እንዴው እነዚህ መሳሰሉ ልጆች ተወልደው እነሱም ልጆች እንዴው እነሱም እንዴው ባዝኑ ምን እንዴው አረ ምን ያዝናሉ የሞላ ሞልቶ ተርፎ እንዴው ሞልቶ ተርፎ እንዴው አሁን እንዴው ምን ተወያያችሁ እንዴው ተስዋ ጋር እንቺ ደሙ የነሱ ነገር ተንግዲህ ያበቃ ነው ተይው ማሽነን ተይው ማኔ እንዴው አሁን ተኝቼ ተነስቼ ያሰፉለት ነገር አለ ምን አስበሽ ነው እንዴው አንድ ያቺ ጓደኛለች ነው አይደለ ያቺ የምትነግዲት ጌዲት ገብያ አታውቂያትም እቺ ባለይ ሞት ወብ የምትባልት አሁን ሞትበት ነው ቆይ ጌዲላ አንቺ ደሞ መቼ ሀገር ይሞት ብዙ ጊዜ ወጀ አሁን እሷ አለች እንዴው ዝም ብዬ ሳያት ቆም ነገርኛ አንገቷን ይደፋች ነገርኛ ናት አንገቷን ይደፋች ናት እንዴው አንድ ብትያት ጠንካራ በጥያት ሞልቷታል ሀብት ንብረት ታደከመኛ ማትራድልች እንዴና አሁን ይውልሽ እንግዲህ አንቺ ማንቺ ነሽ መሬቷስ እንደሞላድል መሬቷም እንደሞላ እንዴው ሀብት እሱ መቻጣ አንቺ ደግሞ ብቻውን ተሰቃየ እንጂ አሁን እሷን ዝም ብላ ገልታ ገልታ ተበል እሷን አግባ ያለም ወርቅ ምን ነው እንዴት ምን እንዴት ለሞት ምስት እንዴት እኔን የምትመኝልኝ ወዲያ ደግሞ እኔ ቆዱ ሆነ ያቆየውልሽ እንግዲህ የገና ቀደም እንዴ ለገና አራት አመት ሆኖታል እኮ አራት ዘበለም ይሆናል ያለሞርቅ ዘንግተሽ ሆኖ እንጂ እንዴት ቆይቻለሁ እኔ አልሆነ እኔ ያለሞርቅ ንጂ ይውላችሁ እኔ ከያጌሽ ውጭ ሰማይ ዝቅ መሬት ከፍ ብትል ጭራሽ ወጣ አይወል ሐላችሁ እሷን እንደምንም ብላችሁ ለምኑልኝ ተሷ ወንድ ልጅ ልውለድ ልጆችንም ወንድም ልውለድላችሁ በቃ እሷ ልቀመስም ስትል እንዴት ታደርግ እሷ እንትን የቀንሰተት ያትናፍን እንዲያውና አወራ እኔ ምን አልኳትኝ እኔ እኮ ያልኳት ነገር የለም እኔ ልጅት ነው በልጅት ምክንያት ነው ልጅት ስላናደደችኝ ዋ ታዚያ ደግሞ መጣለሽ ደግሞ ይማል እንደዚህ ማል ደግሞ ሌላ ማል ምን ትልክሳለሽ ምንድነው የምትፈልጊ ይሄን ብትለብሽ እኮ ያምርብሻል ይሄን ለምጣልሽ ታገባት በኋላ ነው እንደዛ ማለት እዚያ ሳታገባት የራስ ኮኮ ስለምጣልሽ ወይ ጀጣጀጥ ላምጣልሽ ወይ ምን ላምጣልሽ ወይ ብለ ደግሞ
ደኑ አይ ደና አደሪ ብላህ ደሞ ይችን ይችን ጉንጫል ሳም ማርጋት ታዲያለ የዛን ዝየ ያንተ ያለ ሩጫ ይችን ጉንጫን ሳም ማረግ የዛን ግዜ ስትለያዩ እኔ ሲያንም ባረግ እንደውም ይቀርቡኝም አይመስለኝም እንዴው ሲያዩኝ ራሱ ይደነግጣሉ እንዴ አስታረግ ነው እንጂ የሚቀርቡህ እንግዲያ ሌላ ሌላ ብላህቸው ማይጉ ሲረቁህ ባሊና አምጣልኝ አሉኝ የምትለኝ አንተ ተቀምጠህ እንግዲያ ምንድር ነው እንዴ ታለም ያየሽ እንዴ ረግድልየ በል ያልኩህን እንደዚህ አርግ አሁን ሆኖ አንተም ፈልገህ አጣተ ሆነ እኔ ማጥቶ ደሞ አንዳለች አንድ ዚው በጊ ሄደችበት ወድቃ መታደር ጠርቋን እንኳን ማሰበስባለች አንድ እንግዲህ የሙያዋ ነገር መችስ ወርቅ ነው እንግዲህ የታል ጠይቅልህ ደሞ የት ደርሳለሁ እንዴ ብቻዬን ከመሆነ ስትሆን እንጂ ዛሬ ተሆነሷ እንዴት አደርጋለሁ እናሷን አነጋግሬ እንግዲያማ ተመለስ አነጋግሬ ጠብቀሃለሁ የዛን ጊዜ ነግራለሁ ምን እንዳለችኝ እንዴ ታለም ያየሽ እንዴ ለ11ኛ ጊዜ እኮ ነው አሁን እኮ እንደዚህ ደሞ አለች እንደዚህ የሚሉኛው ለ30 ጊዜም ይሁን እስከሚሳካል በትግስት መጠበቅ አለብን ለ30 ጊዜ ለምን አይሆን ዋ አረ ሸጋናት ሸጋናት በጌደችበት ምትወድቅናት አልኩ በልማህ አረ እሙት ተመልሰ ጠይቀኝ እንግዲህ ውጤቱን እንዴ ታለም ያየሽ አደራሽ እሺ እንዴ ይበላይ ነው ብቻዬን በላይ በላህ ምማህና ኦህ ንስ እንዴው በላት እንዴው መቼም እንዴው ብትይልኝ ግን በል ደናዋል እሺ ደናዋል ያ ዝብሮ ዘብዛባ የሆነ እንዴው ቁመሱ እንኳን ወሰከፍም ማይል ሩር ራ አንተን ሙታ ነው ቁማ ምትነካ እንዴስ ስትበሳጭ ነው እንዴ ያልኩሽማ ልጅትም ቢሆን እኮ እኔ እንዴው አሁን ይሄ ብቻ ነው ያስቆረፋት እንዴው ሌላ ነገር አስቆረፋት እንደሆነ ሲያገሽ አይደለም የነ ተሌላ ነው ወልርሽ የኔ ልጅ አይደለችም ለምን አልካት ነው አት ደሞ ልጅት የኔ ናት እኔ ብየላፊ አልኩት እንጂ ላፍስ ቢሆን እንዴ ያል ንግግር ልንገር ብሽቅስ ታረገ እንዴ ሁኔታ አንጂ የኔ የኛ ቤት ሰው አይደለችም ግን ማነህ ስራ ሌላ ነው እንዴ ያንዱ ስራ ነው ስራ እንዴ ያል ስራ ሰማኝማ ታዲ ሰሩ ሁሉ እኮ አንድ አይደለም ልጅ ሁሉ አንድ አይደለም አሁን አትክልት ተክለው ሁሉ ሁሉ ይነቀላል እንዴዚህ አብለ ነው ማለት ያለብህ እንግዲህ አንጀቷ እኮ ወደኛ ቤት ናት እና አንጀቷ ይዋነቷ እንዴው ሸጋኝ አምሯ እንዴ ሆነላችሁ እንግዲህ ተጎርታል እንዴው ወንድሜ ተጎርታል ብቻል ልጅ ተጎርታል ታልሽኝ ታላችሁኝ ያጀሽን አስታርቁኝ ለጥቀጥ ብዬ እኔም ወንበስ ብዬ ይቀርታል ጠይቅ እኛና አስታችን ነው ሌላ እንዴው ሌላ ንስታደናል ታደሰ ብላችሁ ለጎዲያ 181000 ጊዜ ለጎዲያ ሌላ ቢስታል እና እንደው ልጓል እኔ እንትን የለም ፍጥረት የለም ተሌላ አልቀላቀልም በቃ ታንሶ እንደው ሆቴ ሆኔቷን ስታያት እንደው ተገስ ብለልኝ እማትል እንደው ወደ ጥሩ ፊት አሳየች ያው ምንም አትል ያው እንትን አይሆንም ነው እንትል ያው እንደው ቶ እንኳን እንደው እንኳን መጣ እንኳን መጣ ከእንግዲህ ስናፍቃት ነው የሚሆንም ሙት ጨቃት ነው የሚሆን እንዴት ነገር እኮ ሰልፍ ይረሳል መናፍቅ እንደዛ ነው እንዴት ደግሞ ቶ እንኳን ታንተ መጣ እንኳን እንዲያልክ እንጂ እንዲ ለማለት አበቃ እንጂ ግድ የለም አሁን ተነሱ ግቡ ተነሱ አላ እሺ እንኳን በላይ ማይን እለከማ እንዴው ደስ ይበልልክ እሺ እለከማ እሺ ደስ ይበልልክ እንዴት ናችሁ? አራ አራ ገና ነው። እንዴት ማቆጥ ብታችሁት የለ? ይርቆማ ተሸጨው ቆንዲ። ማን ነው? ዛሬስ? አቤት። እህ? እንዴት ነሽ? ደህና ነሽ? አትሙንሽ ለጠፈሽ ግን። ንጭቅሽቲ ውራንስ ጎላላ። ወጣላ ደርሰኛለ። መንጓለሉ? መንጓለሉ ያደርስ ተቀመጭ። እሺ። ደህና ናችሁ? እንዴት ነሽ? እንደምንና ሰላም ነሽ? አቸ። እህ? አሮ ምን ያደሩ ማማር ምን ያደሩ ማበብ አረ እንዴ አሁን ሳንቺ ጉንፋኑ ምን ወዚው እየጠሰቀኝ እንዴው መጀመመኝ ነው እንኳን ይጠስቅሽ እናት ያዝወለውልሻል አንቺሳ ምን አዋ አንቺስ የድለን ታንበር የመስለሽ እንዴውነሽ ልትፈርሽ ደረሻች ወ አቻርክሽ እንዴ ሮ አማን ተማን አረ እንዴ እንዴት ሮ እንዴ ኖር አይደለም ግን ዝም ብሎ የሚረገጥ አዋ ስንት ነገር አለ አይድረስ ነው ማለት አይድረ ለማዳነቅ ነው ይድረስ መድረሱንስ አይድረስ ሳልል የሚድረስ ዝም ብሎ አች ዝም ብሎ ፍዘራሽ ወፍዘራሽ አይሆንም ተው አችና ደና ናት ደና ነኝ ደና ነሽ እንደምን በዚያውም ላጣራ ብዬ ነው ላደንቅ ብዬ ነው ነገር ይጀጅሽ ደጅ ደጅ ይፈለቀቃል እድሌን እንዴ ዝም ብለሽ አባ እንዴ ዝም ብለሽ አባ ወጭ እንዴት መስጂ አች እንዴት ማመላ ይላንች ደሞ
يا زمرال لندل نتش تتقور ندل ترينش من دلنش يا زمرال قوبز نو جنن ديون جا بمش تال تدل بمش تال تدل مالا قنيم مش تم مالا قنيم انقديا سوجو مسلوشن سوجو مسلوشن لنقديا شقانو اما يكرسو اموش بچا من دلنو عانشقن بس لك موانا اللب قوستر مال يا سراسو موانا اللب سوانا اللو سراد امو من اباتو انت يا انت اكرب ايه انت اكرب ايه من نشاونن منام يبال نغير يلم حابت عمنو زنبلو انت منتشن بتانم يفلك انت يا فلك انت منتشن بتا مشتن يفلكس اني يفلك انت ادلنيا نشكن راسو ني راس ممرت يا انت
أموتها الدلني أنا ودي شيء لني سنفسي إيش ديتني أقوم يلك أرنب يلي يكون جزير ميلك كل نور هي من الناسك و ما تبغى تقول أنا مودي يتحجوا عندش من دون دزي متوني ودمي هيدا رلواني تلقون قوقو تجي بريجي تدرس دمي هيدا استمعوا تانو ديت إني أنا من ولد دمي هيدا متيا وإني دم أنت دم من لتينو عندك من لتينو مالك عندك دم أنت دم وجه متدش ما إنه كونا قرال عندك يبيه هم بين شجع شنو تي شو سنت شغلة شغلة سوي جه متدش أنت على شم جيب ليش ملكك أروى ما بيت يعني بيجي سار اللمن يا وندمي سلا اللمن يا قرا سوزي بتشون يا سازني عندك هرجل ما تشو نبال ما قرا وجهنا بعمتنا متاجلني أنت كم بيجي كانوا بيت شجع متو متى يكوش يعني كوني እንዳይደሩሽ ፈልገው ነው እንጂ አንቺ ቆመሽ ድትቀሪ አንቺ መሳቂያ እንድትሆኚ የሚፈልጉ መስሎ ቤተሰብ ብትሽራስ እንደው ዝም ብሎ ነው አንቺ ንቂ ማብጂም ዝም ብሎ ነው ጀመርስ አንቺ ቆይ ረክዘ ሰከን ልጅ ትቀመጭ ምን ትሆኛለሽ አንቺ አለውን ይታጫውልሽ ይመጣል አንድ ወስድሻል እረ አርጅቼ ሽበት ተወጣ በኋላ ምናምን ጓደኞቹ ሁሉ ወላልዶ ሸገሸገ ቤት ሰርተውን ይቁም ይልቀረ ትግናው በቃ ታንቺ ጋር ቆረጠ ምኑን ቀኑን ነው ቀንዲው ነገሩን አዩ አበቃ ጨርሰናል መጥቶ ነግሮኝ ይሄድ ነው ምልሽ ጨርሰናል ይሄድ ተፈጣጣ አግድናት ይሄ ጨርሰናል ያታበክረሽ አሳቂ እንግዲህ ሙት ኦራ እናት ይሄ አበክረሽ አሳቂ ታዩ ሙት ያን የምትሆን ፈልግልኝ ንኮ ሲመጣ እኮ ተጠርጠርኩ አይተሽ እንዴ ሲመጣ ጠረጠርኩ እንዴው ነማስ ማዳሪኝ ሌላት ነው የመጣ ብዬ ጠረጠርኩ አይ ተዚ ቀደምም እኮ ዳሪኝ ብሎኛል እና እንዴው መቼም ዝምብጌ ነው እንጂ ያስተያየው እንትን ያልኩት ሌላ የተሻለ ሰው ፈልግልሃለሁ እያልኩ ዝምብጌ ሳመረ ያለ ሰው ከረምኩ አሁን ቁርጦነ ቤቱ ሊበላይ ነው ታልዳርሽኝ ባንቺ የመጣው ልጆች ሲሄዱ ይብሩዋል አትኞች ልጆች ልጆችን እነዚያ ሆኑ ልጆችን አንቺ ልጅ እኮ የለውም ዋ እማች ልጅ እኮ የለውም እንዴት ማነው የተባለ እንዴት ነው አንቺ ማንንም ብለሽ ነው እኔስ ማንንም አላልኩም አንቺ የመጣው ሰውዬ ልጅ የለውም አዲስ ቤት ሰርቷል አይ እኔ እኮ መቼም ተንግዲህ በኔ እድሜ የሚመጣ ልጅ ያለው ነው ብዬ ነው የለም እና እንግዲህ ማን ነው እንዴት ዋ ጠግም ነው አልኩሽ አንቺ አታውቂው ታውቂያለሽ እንዴት ብነግርሽ እሱ እኮ ፈጣሪ ሲባርከው ደግሞ ምኮ ተጋፈሽ ምኮ ነገር ተፋች ትችያለሽ አንቺ ምን አለብሽ እናቴ በየቀኑ መጣልሻል ሸጋሸጋውን ትያለሽ ትሰጀልኝ አቃቂር ይወጣሽ እኔ እዚህ ተጎልቼ ልቅ እንዴ አንቺ ተጨቂ እንዴ ተፊት የሚደርስ ባሉን እና አንቺ ታለቱ አመጣው ይሁን ዝም ብለህ ስለተቀመጥኩም እንጂ አንዱን በጠይቅስ ተውን ተጠራ ምን ይትነሻ ወ እንዴት ምን ይት አንቺ ረጋ በፈከን በእንጂ ምንድነው እንደዚህ የሚያከለፈልብሻ ስማቸው ነው የሚባል እኮ እ አሞች ስማቸው ምን ይልግን ያየሽ እንዴት የቆየቂ ባለን እንዴት የኔና አንቺ እንዴት ታዚ ቀደም እንዴት ያነጋገረን ነገር አለ እንዴት ያረግሽ ነው ወይኔ አንቺን ምን አርግሻለሁ? እንዴት? እኔ አንቺን ምን በድጌሻለሁ? እኔ ምን በደልሽ ደግሞ? ምን? እኔ ማበር ሰዋጣ ሰልጠረሽ ቀርቼው ቃል አረ ቀርተሽኝ? እና እኔ እንግዲህ እንደው አውጣጪ ሲኖር ነው ያይሽዋጭ ብዬ ሰልጠረሽ ቀርቼሻለሁ? ዋ እኔ ጠላስ ያምረኝ መጥቼ ያይሽ ነው ጠላስጪ ብዬሻለሁ ቃል እኔ ላንቺ ክፉ ነኝ? ዋ ምን ቆይ? ችግር አለ ለኔ ስማቸው? ምን አለሽ? ለኔ ስማቸው? ከፍቶሽ ነው ስማቸው? እንዴት አይከፈኝ? ዋ ምን ይጎልበታል ስማቸው? ምንም አይጎልበት ያ እንዴት ሩሩም ያክል ሰውዬ እንዴት እንዴት ሩሩም ያክል እንዴት እድሜው ገና አንድ ፍሬ አለ ያንቺ እድሜ እንዴት የትየለል ይሄዱ አይደል ለምን እንኳን የትየለል ለምን የትየለም ለምን ቤት አይሄድም ዋ ደሞ ቢገለስስሽ እሱ ደሞ አንሶሽ ነው አረ ወደ ደሞች አረ ዋ ወንጭ
ያድር ማንንም ማሯል አንቺ ግን ልብሽ ከጀሎ ማንንም አልከጀለ እንግዲህ እኔ እንደው ማላገባ አላገባም እንግዲህ አተንከፈረር ያ በየመንደሩ ተንኩኝን ከፈረራለሁ እንዴት እየተዝወለወልኩ እሄዳለሁ ይሄንንም አትል አንቺ ያልኩት ነው እሞች ተሰው ሁሉ ለይቻ አንቺን መምረጥ የራሱ አትምረጭኝ አትምረጭኝ ስንት ሰው ሞልቶልሽ የለ ምትመርጭ እናሱ ምን አለ ቁም ነገርኛ ነው የሥራ ሰው ነው ይሄን ያክል ምንድን ነው እኔ አልመረጥም ኦ አረ ግናቴ አታምጣ ስለዋ መጥቶ ዘረገፈው አለ ዋ ሰረሰርሽ ታዩ በይ በደም ስርሽ ገባ ምን ነገር አራ ተንጠወለቀ ማን ነው አች ግን አስበሽ የነሮ ማን ይጣ ሆነ እሙች ያሰብሽውን ንገሪኝ እኔ ድርሻለሁ እሙች አይክፈሽ አልዳርም እዚያው ራሳችሁ ተደዳሩ ደሞ በይ ደና እንደያዘ በይ ጭቀፎ ዋ እንዴት እንዴት አናቀላት ሽቅብ ሽቅባ ወርነት እንዴት እንዴት አረጋት ደሞ ለሷ ከፍቷት ደሞ እሱም ጠግም እሷም ጠግም ቢገለሳት አንሷ ደሞ አልፈልግም መንጃራ ያመናጅርሽ እንዴት የሚያግደፈልፍሽ የምትይውበት እንዴት ትርንቁቋ ገብታለች እና ታግበና አሁን ኩልተኛ ልጅ እና አርግዛለች እና ታርግስት ቤቷን ሳይተሽዋል ይደሳለኩ የምትጋግረውን እንጀራ ብታዩ እኔ የቤት ቤት ስጠፍጥፉ ላሉ እሄ ነው በቃ የታየሽ ነው አርግዝ መውለድ ምናምን እንደዚህ እንደዚህ ውስጡን የታውቂያለሽ ታምረኛ ነሽ እንዴ? እሱ ቢግን ደና ደና ነው ምን እሱ ተወጣ ይመለስ አልፈሰሱናል ባክሽ ደና ነው ደና ነው እንዴስ እንዴው ግን ምን ይልሻል ቤት ማታ ተስተውን ቀንም ስተው አረ ምን ይለኛል እኔማ አግባን እምለው ይወድሽ እኔ ለመችን ታውቂያለሽ ደስ ብዬ ነው ቆጠኩት ነው እየተቀመጨ እና መቤት ነው ደፈ እንዳልሽ እኔ አረ ይብሉኝ ያውቅ እንዴ ወደ ውስጥ ደግሞ ሳቸው ይሆናል እንዴ? እንዴታቸው ይመኝ እንዴ እሱ የኩሽ ማግሌ ነው? እሱ የኖ ሽማግሌ ሲጀመር እንደውም እነሱ እንደውም ይቀርብ ያለው ነው አይም እንደውም እሱ ተጣራ ጣራውን ዝም ብሎ እንደ ጋሪ የፈረስ ዝም ብሎ ቀጥ ብሎ ይሄድ እንደውስም እንደውስ ቤት ነው የሚሄድ ወደ ጎን ነው ወደ ግራ ወደ ቀኝ አይ እንደውስ እሱ ሌላ ሌላው ነው እንጂ የሚታየው ተፊቱ ግጅት አልተበቀቀ አስተቀር ተሱ ተነሱ እዚያው ጥልቅ ብለው ቀሩ አይደለም ደናናች አረ ግዴ ነውልሽ እንደምን ነሽ ዋአች ምን ኩላችሁ ነው ደውቹ ይቀራችሁ አረ ግናት እናንተ ቢድሯችሁ ተለምድ ያላችሁ እ ማን ሰጣችሁ ነው ይሁን ማን ሰጣችሁ እናንተ ሰጣችሁ አስካለም ግድጋግን ተናጸጣ አረ ደርሶ ይሄ እትላች የነሱ ተልሆነ የሚደርስ ዋ እስኪውን አማማሩ አረ ግናት ሩ ሩ ሩ ሩ ሩ አረ እንዳይመታችሁ አረቀስ እንዴታል አረ ለኔ ነው እዩጭቃችሁ ብሉማ እናንተ ዝም ብላችሁ እንቺ እንቺ ብሉ አረ እና ብሉ ዲ ሀዛ አግንታችሁ ነው መንገድ ላይ አግንታ አረ የክርስትና እናቴ ያ አረ አስካል ያው የነሱ ተሎ የለም ይደርስ እግድ ለ እንደምትበሉ ዝም ብለ እንዴት ነው እጭ ሶሲት ይወለላ ሶሲት ይመስለኛል እንዴ እንዴ ለች እጭ ደም ተመጣሁለ እንዴ ግራ እና ቀኝ ላይ እሱ መሬት እንጂ እሱ እኮ ሲጀመርኩ የሻይለም ትልቅ ሰው እኮ ነው እኔ እሱ እኮ እንትና ወሳ አረ ግድ ለ ወበት የኔም እኮ የትየለ ነው አዱ አለኩ እንደው ግፋቢ ለእኩል ብንሆን ነው አጫ እንዴም አዱ ለት አመት ቢበልጠኝ ነው ተዛበለ ይበልጠኛል እንዴት አሮ በእናቴ እሱ የለው እናቴ ልጅ ነው ጥሪያ ነው እናቴ ወበት እንደው አበስለዋለሁ በነገር እንደው ግርግብ ብስል ነው ማረገው እሙች ደሞ እንዴ እኔ ይሁን እንጂ ደሞ ምን ነሽው ግን አንቺ እንዴት ማከረፈልፍሽ አበስለዋለሁ አራ በእናቴ እኔ ወንድም እናቴ እንዲበስልም እንዲቀቀልም አልፈልግም በይተነሽ ማጅልኝ እዚያ ምጥቀቂ ወፈልኝ ለሰው ልጅ ጥንሻል አንቺ ምን ነሽ እሱስ አራ በስማማ አይለልስ እንዴት በእግር ጥፍሯ ወጣል እናንተ ይባላ እንዴት እንዳረጀች አንቺ ዲ ግጥር ሰው አርፎ የሚቀመጥ መሰለሽ ስራው ጥዋት ማታ ቆፍ እንዴት ነው የሚል አረ ይሆነ ዲቦማ ቆፊቷና ሆነ ያለው ያውም እኮ ነው የተመለሰው ነው ግን ምን ተቀየረች እና ልጆች እኮ ወላልዳልች ወንጅነሽ ናት ልጅ ይጥላል እንዴ አንቺ ዝም ብሎ እንዲ ህግ የተባበሱ መዝወር መሰለሽ እንዴት ምን አለበት እኔንስ ማናየበት ማለት ምን አለበት ስራው ቀርቶ ጉልጓል ወርፈው ምን አጨደው ቀርቶ ፊቱን ሲወለወል ሊወል የገጠር ሰው አረ አንቺ ዝምብላት ይሄ አለ ይጃለሁማ ብሉ ዝምብላችሁ ወይ ሲ አረ ወ ታጁት አረ እናንተ እላችሁሽ ብዬ ነው ካንካውና ደረሰብኝ አረ ግን ያኔ አላ አረ ይጃለሁ ፈጃችሁት አረ
እናንተ ቀው እንዳያልቅ የሽመላዋራ አይችልም ገላይ የኔ ሆድ ገረመው ናቁም ተኋላይ ናቁም ተኋላይ አንቺ ልብልክ እንደወጣሽ መቅረት አረ እንደው መቼ ነው ነፍስ የምታውቂ አሰብብሽ እንዴትኩም በልጅ ግን ይስራ ልጅ ምን ስራለ ይሄንን ላጭልኝና ንይሰራለሁ ታዩናሽ ነው ሂጂ ደስቲ ተናጣጥበ ተነሽንም ቆም ተዩ ተነሽማሽ ተነሽ ህመትኩ ትንሽ ሸንግቻቸው እኮ ነው መጣንጭ ቤት እኮ አይደልኩም ለሱ ቤት ታውሪያለሽ አረ ምን ይልቅ ምን ምን ያሽጎጠጉጥሻል ምንም ተቀበል ወ ድንገት የምታወሪኝ አሳባለሽ እንደሆነ ምን አውቃለሁ አረ የሮትኩ ስለመጣው ነው ለሂጅ ግቢ ሂጅ ግቢ ቤት ስራሽ ምንድን ነው የምሰራው ሂጅ ቃቃማ አጣጥቢ ሂጅ ማን ነው ወዴ እንደምንሽ ደህና ነሽ ደህና ነሽ እንደምንሽ እንደምንሽ ይውብደር ቆርጣሽ ይውብደር ማን ነው አንቺ ሰው ይግነህ ምንድነው የምትለኝ አረናት ይማልች እህቶች ይማሉ አራተው እኔ እህቶችሽ ከርቶ እናትሽ የሚኖር ጧት መጣለው ብለሽኝ እስከ 8 ሰዓት ይወገትረሽ ነው ቆይ ምን በየነም መጣማለው ቆስ ፍራው አንቺ ግን ሲነኩሽሽም ረቶረቶ ነው ግድ ተሸክም ያንገራግሬ መውሰድ አለብኝ ይማሉ እንዶ እናት ይማልች እንዳሰማብኝ አደረ ይኑሩ ስለነሱ አይመለከተኝም ማለት እንዶ ለነሱ ብለህ እንኳን ዶ ቢያንስ አንቺ ምንድነው እዚህ ጋር ቆይ ነው ምንድነው ምንድነው ደና ስከና ነው እና ታኝ ተውቀራ እንዴት ነው ይታወቃል አኩ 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 እንዶ ገና ፊትሽን ሳይሆን እኔ ሲያወቁት አራ እንዶ ወይ ጉድ እንዲያሰነካክሎሽ ተቀመጠ ተደናው ስራሽ አራ አሁን ቀዳ ሲሄድም ከፍቶ ደግሞ ሲሄድም ወይ ተከተለኔ ምን ሆነ ማለት ነው? ተለስክባልኝ። አሁን እሱ ምንድነው እሱ ስታይ እንደዚህ የሚያርብልብ? ቆይ ምንድነው ሌላ ግን የታላችሁ ነው ዝም ብሎ የሚያንገራግርሽ? አረ እኔ ለቁ እና ምንድነው አንተ? አንተ ራስህ ምንድነው ዝም ብለህ አንድ ልጅ የምታንገራግር? አላሱ ተለስክባም እንት ይመለከታል ስለሱ? ይመለከታል አንድ ሴት ልጅ መጣህ የምታንገራግር ማን ይመለከታል ወይ? ማንገራገር ቀርቶ አሁንም ወሰድ ይችላል አይን እያየ ነው ያለው። እሱ ነገር ተው ዝም ብለህ ይውል ዝም ብለህ ሌላ መፈንጨት አያስፈልግም። ሁለተኛ ልጅትን ቀናብል እንዳትያት። እንዴ! ምንድነው? ወይኔ!
እንደፈራሁት እና ስንት ወርሽ ነው አሁን? ስንት ወርሽ ነው? አሁን 5 ተኩል። እንዴው ምን ጊዜ ያደረረሹ? እንዴው ምን ጊዜ ያደረረሹ? እንዴው ታዚ ነው ተነጋግረሽ ልሽ ነውል እንዴት? እሺ ቆይ ምን ነው ቆሶ ነው? ከራት ተኩል። እና ተሰራውታ ነው እንግዲህ? ማን ነው እንግዲህ? ማን ነው? ምንድን ነው? ማንነቱንም አታውቁትም? አታውቁትም እንዴ? አንዴ ወንድምሽ አይሰዝንሽ? እንዴ የተሻለ ኑሮ እንኳን ደሰው አይኖር? ትንሽ መሬት ያችን እኛ እንኳን በግርበራ ሲያረግን እንኳን እኛ ተበቃል። አሁን እንዴ ሄደሽ መጥሽ ታልወግታ ለማረግ እንዴ ተሸክሞ መምጣት ምንድነው? አግባብ ነው እንዴ? ነፍስ የምትወቂ ልጅ ነሽ? የዚህ ምን ድንገት አለው? አትጠነቀቂም? ሴት ልጅ ነሽ? ስትተኛ እንዴ ያ ነገር እንደሚፈጠር ማወቅ አለብሽ። አራ እንዴ ምን አይነት ሴት ነሽ? እንዴ አስተመቸ ነው ሞኝ የምትሆኚ? እንዴ ታልሽ 6 ወርሽ ነው? አራ እኔስ እንዴ ሁኔታው አናዱ ነው እንጂ ተይው አደንግጭ። እሺ አደንግጭ። ምን አባቱ እንደ ሰው ትሆኛለሽ? አይዞሽ። እሺ አይዞሽ። እንዴ ግን ለምን ተታለልሽ? እንዴ መታለልሽ አናደደኝ እሙች። ወንድምሽ ደግሞ አንቺን ነው ተስፋ የሚያደርግ። እንዴ እሷማ እንደ ሰው ታንድም 2 በሬ ተገዛልኛለች፣ እንደዚህ ታመጣልኛለች። አንቺን ነው የሚያነሳ የሚጥል። ተንሰፍስፎ ነው የሚወድሽ። ምን አባቱ የምታለቅሽ ደግሞ? ደህና ልሁንልሽ። ሰው ደህና ተሆነ የማይወጡት ፈተና የለም። ምን አባቱ በይተነሽ ግቢ። ምንም እንዳት አሁን ማታ መጥቶ ቢያይሽም አጊሽ ታላጊሽም ደግሞ ቢያይሽም እንዳደነግጭ አንንገረው እንደብቀው። እንዴው ባጌ ቀን ያየዋል፣ ባጌ ጊዜ ያይሻል እንጂ እንዲሁንሽ እንዴት ነው ሰውነትሽ ተለዋውጦ? ተነሽ በይ ግቢ፣ ተነሽ በይ። እሺ ምን አባቱ እኔ ያለሁልሽ ምንም አይናገርሽም ደግሞ ነይ ግቢ። እንግዲህ አየሽ፣ አንቺም አየሽው እሱም አየው። እንግዲህ ተውት። እሱም እንግዲህ በተናገረው ነገር ተጸጽቷል። አንቺም ደግሞ ለልጆች ስትይ ሁሉን ነገር ብትተይው ምን አለበት? ያቂሽ እናቴ በእኔ አይፈርዱ ነው እንዴ? ነው እሷ ንግግሩ ወደ አልፈረድኩም እኮ እንዴ። በእኔም አትፍረዱ። እኔ ለልጆች ብዬ ነው ዛሬ እንዳይሳቀቁ ብዬ መጦም እዚህ ማሳደሬ እንጂ ሌላ ሰው ቢሆን አስገብቶ ያሳድራል። እናቴ ልክ ነሽ። እሱንማ እኔም እኮ አልኩኝ እና የተናገረው ንግግር ምን የተወድ የማይጠፋን ተውኝማ፣ አትለምኑኝ፣ ተውኝ ታይዎ እሱስ ቢሆን እንዲያው አሁን የዛለት መስም ያፎ ለምታ ሆኖበት ነው እንጂ እንዲያው ታንጀቱ መሰለሽ የተናገረ እንደማታውቂ ሁሉ ይሄን ያለ አመት ኖራችሁ ዛሬ እንዳዲስ እንደገና ይሄው አንቺም ተሱ ጋር ተለያየው ብለሽ ልብሽ ሌላ አልከጀለ፣ እሱም ታንቺ ጋር ተለያየው ብለ እንደዚያው ዋ አባቱ ላረገው ደሞ ተንግዲሁ ባል በለል ያርገው። እሱስ እንዴ አይደል ያለ ተያይሽ ውጭ አልፈልግም ነው እኮ ያለ። ተውት ተውት፣ ምን ይሰራል? ተስማምቶ ልጅን ማሳደግ ነው እንጂ እንደዚህ አይነቱ መራራቅና መለያየት ለልጅስ ምን ይበጃል? እናንተ እንደው አሁን ዛሬ እንደሆነ እኔ አሁን እንደው በእውነቱ አሁን ዝም ብዬ እንደው አሁን እዚህ ላይ ተቀምጬ በዚህ ሰዓት ሳያችሁ እንደው ደስ ሲሉ አብረው ተቀምጠው እስኪያችሁ እንዴ እስኪያችሁ እንደው እንኳን ተወልዶ ያየሽ ሳይወለድም አያምር፣ እንኳን ተወልዶ ሳይወለድም አያምርም። እነዚያን የመሳሰሉ ልጆች ተፈጥረው እና ጥሩ አይደለም። ለልጅ ሲባል እኮ ብዙ መስዋዕትነት ይከፈላል እኮ። ምንም የጎደለብኝ ነገር የለም፣ ልጆችንም ማሳድጋለሁ። እኔ ተሱ ላይ ተንግዲህ ምንም ንክኪነትም የለኝም። እኔ አልፈልግም ብቻ እንደኖር እናንተ ይሄንን እንደው ድርቅናሽን ታዩማሽን። አይዞሽ አትጥበቂማ። ወይ ማየ ልጆችሽን አበነ ወግመየት አትፈልግም? ዋ ጊዜያቸው ሲደርስ እሱንማ እንዴት ይዳራሉ እንዴ? ካራሉ እንዴ? አንድ ላይ ሆናችሁ ወጋችሁን በማየት እሸን የሚልቅ ሳባቸው ፍሬያቸውን እንብላ ብትሉ ምን ነው? እንዴት እናቴ ምንድን ነው ይህ እንደገዳ የሚቆጡ? ያን ጊዜ የተናገረውን ነገር እረስተውት። አሁን ተጸጸተበት፣ አሁን ቆረቆረው። ሌላም ታልሆነ ሌላ ግባል ነው። እንዴት ግልጥ ነው ይሄ ነገር? እና ያግባ፣ እኔ ፈቅጃለሁ። ያግባ እኔ እንዳትሉ፣ እኔ ያለ በገመድ እገባለሁ እንጂ ሌላ ሴት አልፈልግም። ሰይ እንደዚህ ይደረገ እንዴት? አሁን እንደዚህ አይነት ቃል እንደውድሽ የሌለው ነው እንጂ አንቺስ ብትሆኝ ያየሽ አሁን እንደው ውስጥሽ ሌላ እንትን እንደማይል ውስጥሽ ሌላ እንደማያስብ እያወቅሽ ዝም ብለሽ እኮ ነው እንደዚህ የምትይ። መተው ነው የደረሱ ልጆች ይዘሽ ብቻሽን አይሆንም። የማይሆን ነገር ዛሬ እንግዲህ በሆዴ ብዙ ነገር ያልከፋኝ ሁኜ ነው እንዴት? መቼም ቻል አድርጌ ነው እንጂ ይኸው ትላንትና ወንድ ያለመኖሩን አይቶ አቶ ሲሳይ መጡ። እንዴት ይችን እንትን የንሷን የወብዳሬን ጠርቶ እናቴ የኋላ እሱ ባለው ደግሞ መጥቶ እዚህ ደጃችን ላይ እንዳለ እልፈት ነፍስ ሊጠፋ ክትክት ዱላ ክትክት ገጥሞ ዛሬ ይሄ ምንድን ነው? ወንድ ያለመኖሩ ነው። ምን ምን ነው ደግሞ የውብዳርንም ኮነሽ ነው ጠዋት ፈልጌሽ የቀረሽ ብሎ ደጅ ድረስ መጥቶ ተጣርቶ የሁለታችሁ ክፍተት መፍጠር ምን ተመጣ? ይሄንን ወንድ አለመኖሩን አይቶ ነው እንጂ እሱስ ወንድ ቢኖር ኖሮ እንደዚህ ያደርግ ነበር?
ብቻኛናቸው ሴት ናቸው ብሎ ነው የደፈረኝ እሱም ቢኖር ይሄ ሁሉ ነገር አይፈጠርም ነበር እና ታየው ታየው እኮ ነው አሁን እንግዲህ ሲሰል ነገር ታዩና እኛ ወደ መጣንበት አላማ እንሄድ ይሰል ነገር ደግሞ ቆይተን እኛ ምን ደርስ እሱን እኔ ነግረዋለሁ አሁን የመጣንለትን እሺ በእናነግረዋለሁ አንተም የምትናገሩን ተናገርና ባጠፋው በተናገሩ ተጸጸተህ ማሪ በላት ተበሳለ እንግዲህ ታውቃላችሁ ይችልሽ ናት እንግዲህ መጀመሪያ የሚያጣላችሁ ወዲያው ምን ያገንዘብ ወስዳ እንትን ስትል ተናድጄ ተበሳጭቼ የኔ አይደለችም እንደውም የኔ አይደለችም ብዬ ተናግሬያታለሁ። ታዲያ እና ነገርኩም ገንዘቡንስ ብትወስዱ ይችላል ጁነትም እንደው ቆም ነገር ላይ ነው እንጂ አዋላችሁ እንኳንም ወሰደችው አላቀፈችም። ምናት መስልም እንደው ብዬ እንትን ብዬ እንዴት ነው እኔ ነገርኩ አይደለም ወይ የኔን አባት ረምት መስል እንደው እሱ እብደትነቷ ሁሉ እንደሱ ነው እንደው ከልከል ማለቷ እሱን ነው የምትመስል እንደው ቀላቷ ሁሉ እሱ ነው ብዬ አልነገርኩም። እኔ ማችን ሆነ አጥርጥር ያለን በስጭቴ ነው እንጂ ልጅናት ልጅናትን የምንመልከደውን ነገር የነገር ችግር እኮ ነው። በዛ ነው ይቅርታ አድርግልኝ ያጀሽ ይቅርታ ቀራችሁኝ እኔ ተንግዲህ እንዲህ አይነት ነገር እንዳትናገረኝ ታዲያ እንዴ እናንተንም አልቀፋችሁና ደቀራችሁ አራችሁኝ እናንተ ተጨውዛላችሁ ተገናኙልኝ እንዴ ደሞ እንዴ ዛሬ ትንሽ ልብ እንደሰጠኝ አስበል አረ አስበል አረ አረ ያንተ እንግዲህ ዘራችሁ ደሞ አይ እኔ ሳምቻለሁ እንዴት መደነቂያ ነይ እናንተ ምን እኔ እውነቴን ነው እኔ ከሁሉ ምን ይወጭ ልብ የሚያደላለዝች ነው መቼ አፊያ ይናገርም እንጂ የእውነት ሳይሆን ለምንድን ነው የሆነ ነገር ፈጣን ስለሆነች የሆነ ነገር ስታረግ የሆነ ትጎዳ ይሆን ይያልኩ ማሰላስል ስለሷ ግን አፊያ ነው የሚናገር ያጅሽ አፊያ አፊያ ነው እንጂ እንጂ መቼ ልጅነት እውነቴን ነው ግን እንዴ ደሞ ልጆች ተባባደስ ጨክናለህ አንተ እንዴ ቆይ ምን አረክ ብሎ ነው እሷን እንትን ያለ ደሞ አንቺ እህ ምንድነው ምንድነው ነገር ያሴ ሳይመጣ እዚህ ተከታክቶ ነፍስ ሊያልፈ ነበር ምንድነው ነገር ይውላባሽ እንግዲህ ስገባ ሶታ የት ነው የምትሄጂ ያለ ካላገኘሽ ያ ሲሳይ ነው ነበር እህ ሲሳይ እናንተ እና ምንድን ያለው ነው አንቺ ኧረ እንዴ ደሞ እሷን አየብኝ ምን ሲላጅሽ ምን ሲላጅሽ አቀረኝ እንጂ እዚህ መጣው እናቴ ተጣሳው እንዳለ እሱን ዋጋውን ሰጠዋለሁ አረ እንግዲህ ወይ ወሰደው አላለም